ነፃ ማስታወቂያነቱ ሲሆን የሆነ የተመታ ነገር ተናገረች። አንድ ጊዜ ምን ላይ ነው እንትን ላይ የሚሳተፍ የነበር ያ ፒራሚድ ስኪም ምናምን ስትከራከሩ በጣም የሚያስቅ ሰው እያቅርባችሁ ነበር። ዳኒል አምቡሃ ምናምን ነበረ እኔ ነበረ የእሱ ቪዲዮ እንደውም እኮ አሪፍ ታውቃለህ። ኢትስ ካ ላይክ 14 ምናምን ኪቪ እሱ በፒራሚድ ስኪም አይደለም ብሎ የሚቀበል ሰው ነው። ተጠቅሟላ ዩዝ አት ዘ ቶፕ ነገር ዘ ሚድል እሺ ዩን እሺ አት ዘ ቶፕ ኦፍ ዘ ሚድል ያ ስለዚህ በቃ ለሱ ፒራሚድ ኢዝ ላይክ ዘ ሰከንድ ኦር ሰርድ ባች ፕሮባብሊ ከዛ ካለሽ ኢትስ ናት ፕሮፕስ ላስረዳችሁ አለን እኮ ከዛ በኋላ ሁላ ፕሮዳክት አረቶቶ በጣም ስቢታ የሚያደረገኝ ወሬ ነው ፒራሚድ እና ፖንዚ ስኪም። ከዛ ደግሞ የሆነ የማይገናኝ ጥያቄ ይጠየቀን እንጂ ረሳሁት። ይህንን ታውቃል አለን። አይ ቲንክ የሆነ እንደዛ የሚጠቀመው ዲፌንስ ሜካኒዝም ነው ገባ ሰው ቻሌንጅ ሲያደረገው የአስክ ዩዛትን ከዛ አላቅም ካልኩ እና ይህን ሳታቅ ነው እንደዚህ የምትል እኔም ባስቀመጣችሁ እሱ እያደረገ የነበረውን በቀላሉ ታነበዋለ እና እሱ እኮ እንዲህ እንዲህ ነው ስትለው ኬቪ ያደርጋል ወዲያው ገብቷል። አስጀመረች ፊሽካ ነፍ እኔ ነው ቆየ ከጀመርኩ ሰው ስትቡጭቁ ምናስም አልተጠቀ ሰው ስትቡጭቁ ገብቷል። አረ ማይትስ ኦብቪየስ አንደርስታንድ ያደርጓል ይቆረጣል ችግር የለበታበሉ ኤኒዌይ አያገባኝ። እንዴት ናችሁ? ዋተጓን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። የዛሬው ኤፒሶድ ስንተኛው እንግዳችን 50ኛ አልደረስም 48 ወይም የሆነ ሰው ከኔ በኋላ አንተ ሰባት ሆነ ይወጣ ማለት ነው። ራሳችንን እናስተዋውቅ ምን ይመስላችሁ? ወይስ ብሩክ ባላለው ከካሜራ ጀርባ ብሩክ ባላለው ከካሜራ ፊት እኔ ደግሞ ያው ዳግም መኮንን። ባይ ዘ ዌይ ከካሜራ ፊት ማለት የለብም ስትናገር ስለሚያዩ እኔ ስለማያዩ ነው። አይ የሆነ ያንተን እንትን ልቀጥለው ብዬ እኮ ነው ፓተርኗን የሆነ መጠበቅ አለብኝ ብዬ ስለማስብ። ግን ገስታችን ደግሞ የዛሬው ገስታችን ራሳችን ዌብሳይታችሁ ላይ ገብቼ ስምን ፈልጊው ሳይሆን ስሙን እንስማ አባውት ሴክሽናችሁ ላይ ገብቼ ማንበብ ስለፈለግኩ ነው። እሺ ለሚሰሙት ሰዎች እኔ አይደለም ትራንስሌት ያደረኩት ጉግል ነው አማርኛ የለው። ስለዚህ ሰዋሰው ዲዛይን ይላል። በፋሽን እና ዲዛይን ጥበብ ፍቅር ውስጥ በነበረች ወጣት እናት በ2007 ተመሰረተ። ሰዋሰው ኃይሉ ትባላለች። ስሜቷና ህልሟን ከማሳደድ የሚከለክላት ነገር አልነበረም። በቤቷ አጓሮ ውስጥ የአንድ ልብስ ስፌት ማሽን ጀምራ አድጋ በኢትዮጵያ ካሉ 10 ምርጥ ፋሽን ዲዛይነሮች መካከል አንዷ ለመሆን በቅታለች። የኢትዮጵያ ባህል አልባሳት በማስተዋወቅ በዓለም ዙሪያ ተዘዋውራለች። ኩባንያው በብዙ ምክንያቶች ለአራት ዓመታት ለመዘጋ ቢገደድም በ2020 ከልጇ ከአብለኔ ዳዊት ጋር በመሆን ንግዱን እንደገና ሊጀምሩ ችለዋል። በአንድ ዓመት ውስጥም የሰዋሰው ዲዛይን ከአንድ ሰራተኛ ወደ 15 ሰራተኞች አድጓል። በጣም ጥሩ ትራንስሌት ያደርጋል። አንተ ፐርፌክት ሰመሪ ነው የሰራ። በጣም አሪፍ ሰመሪ። አመሰግናለሁ። ሌላ ጠይቁኝ ጥያቄ ያላችሁ ፖድካስቱ አልቋል። አብለኔ ነው ማለት ነው እዚህ ጋር ያለው። አብለኔ ዳዊት እባላለሁ። አብለኔ ዳዊት ናይ ሰዋሰው ዲዛይን ጀነራል ማናጀር። ከዛ ኢጎይን ፍልፊል ለማድረግ ሲኢኦ ራሴ ላለው ነት ምንድን ነው ግን ሁለት አይ ኖ አይዲያ። አክቹሊ ላይክ ሲኢኦ ሲሆን አይ ቲንክ ሞር ስትራክቸር አለው ካምፓኒው። ግን እኛ ባለንበት ስትራክቸር አይም ፕሮባብሊ በተር ኔምድ እንትን ተብ ጀነራል ማናጀር ምንድ የሚለው ቢዝነስ ካርድ ላይ የለኝም። ጦሰን የድርጅቱ ቢዝነስ ካርድ ነው ያለው። ኦኬ ላይክ እዛ ላይ ኮንታክት ነምበር አለ በዛ? አዎ የድርጅት ስልክ አለ። ያንተ ነው እሱ? አይደለም እና ዳይሬክትሊ ሰው አንተን እንትን እንዲል ስትፈልግ በስልክ ነው ማለት ካስተመር ሰርቪስ ከደውሉና ከዛ በዛ ተጣርቶ ከሆነ ሰዓት በኋላ
ለብዙ ነገር ሰው ይፈልጋልና አረ ራስን ማራቅ ፈልክ ትንሽ የሆነ 3 4 ስልክ እኮ የሚያስፈልግ ለዛ ነው ታዲያ አዎ እኔ አሁን አንድ ስልክ ነው ያለኝና እሱ ትልቅ ጥፋት ነው ማን ነበር እንትና ሲወር የሰሞት ይሄ Shark Tank ላይ ያለው ሰው ይሄ Kevin O'Leary. Yes, sir. Sometimes I'll do something to that. And then you're going to have 10,000 people. Yeah. No, I'm not going to do something to that. You know what I mean? This is all. And then I'm sorry, you don't want to state my statement. Because when I said, I'm going to say, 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 this is not a statement. This is not a statement. መጀመሪያ አካባቢ አይ ቲንክ ኤክሳይቲንግ ነው እንደዚህ ነገር መስማት አዎ ጥሩ ነበር ግን በጣም ቢዚ የሆንክ ስትመጣ አሁን 15 ራሱ አለም ሰራተኞች ዌብሳይታችንን አፕዴት ማድረግ እንዳለብን አሁን ነው እንት ያለ ዩ ኖ ኦልሞስት ቲሙ አሁን ሃያ ደርሷል ናይስ እና አሁን በጣም ሎጂስቲክሱ ብዙ ነው ብዙ ነገር ማድረግ አለብን ብዙ ነገር አቴንሽን ይዟል ብናል ሶ ምን ይሆነ ደስ ይለኛ ስቴት መስማት ምናምን ይሰው ግን በተቻለ በከስተመር ሰርቪስ እነሱ ሰምተው ለኔ ማስተላለፍ የሚችሉት ነገር ካለ ይስ So, Swasaw Design, ahun, yada record lup suit. Yemwan no? No, no, jacketun e nyan. Rasa design yada record, just not. Ah, so, ye Swasaw Design tarik, ya, nante inat Swasaw Design ni misar rata chu. Buzo amet bafit, ita misar to Swasaw Design. Anna, Swa betam lips misar rata nam tod dalic. Ayati, ka ayati yo sada chu, inter nabar, skill nabar, lips saranna. ተቀጥራ ነበር የምትሰራው ግን በቃ ሁሌ ህልማው እሱ ላይ ስለነበር ተታስራ ምናምን በቃ ቤት ሊትራሊ ጓሮ አንድ ማሽን ይዛ በግድ እየሰራች ለጎረቤት ትሸጥላቸው ካልገዙ ትሰጣቸው በነፃ ከዛ በዛ ተነስታ አብዛኛውን ራሷን ያስተማረችው በኋላ ላይ በጣም ቶሎ አደገች ከልብ አርቲስት ናት እና በጣም ነው የምትወደው ባህል ልብስ እና የሀገር ባህልን ማስተዋወቅ ደግሞ በጣም ትልቅ ፓሽኗ ነው ልክ የእውነት እና ከዛ ተነስቶ እሷ ቦሌ ትልቅ ሱቅ ነበራት በዛን በምትታወቀው እና የራት ልብስ ምናምን በመስራት ነው የምትታወቀው በጣም ብዙ ሀገር እየዞረች ፋሽን ሾው ታቀርብ ነበር ጀርመን ምናምን ፈረንሳይ አሜሪካ ምናምን እየዞረች በጣም ታስተዋውቃለች ባህል ልብስን ግን ዩ ኖ የጥበብ ሰው መሆንና የንግድ ሰው መሆን የተለያየ ነገር እኛ ሀገር ብዙ ጊዜ ብዙ ቢዝነሶች ለማደግ የሚቸገሩት እሱ ነው ወይ የጥበብ ሰው ነው ወይ የንግድ ሰው ነው እንትንህ የሚያሟላለት ሰው ያስፈልጋል ማትችለውን ነገር እና በእርግጥ እሷ ከእሷም ቁጥጥር ውጭ በሆኑ ነገሮችም ቢሆን ያኔ ቢዝነስ ማኔጅመንቱና የቢዝነስ ስትራክቸሩ እንደ ንግድ እንደ አንድ ድርጅት የተወሰኑ የሚጎሉት ነገር ነበሩ መጨረሻ ላይ የባንክ ብድር ወስዳ ምናምን ነበር ከዛ በኋላ ቢዝነሱ እንትን አረገ ለመዘጋት ተገድዶ ነበር እና በጣም ብዙ ዕዳ ነበረበት በጣም ብዙ ከዛ ይሄንን ስንጀምር ራንደምሊ የጋቢ ጃኬት ሰርታ ነበር ጃኬት ሳይሆን ሁዲ ዝም ብሎ ድፍን ሹራብ ኮፍያ አለው እና አንድ ስሪልኝ አልኳት አላደም ምክንያቱም የኛ አንዱ በጣም ትልቅ ችግር ብዬ ማየው ለኛ ጀነሬሽን የባህል ልብስ እንወዳለን ግን በቀላሉ መልበስ ምን ይችላል ነገር የለም ያ ስለዚህ ሹራብ ስትሰጠኝ ጊዜ ትቀልጃለሽ እንዴ እንስሪሊግ ምናምን ብዬ አድርገው ሶ መጨረሻ ላይ ሄዶ ግን በጣም ብዙ ዕዳ ነበረባት ቢዝነሱ ነበረበት እና ላይክ ኮሮና ሊገባ አካባቢ ባንክ ገቢዎች ምናምን በፍርድ ቤት ደረጃ ችግር ውስጥ ሆነ ነበር ባንክ ፍርድ ቤት ሊወስዳት ነበር ገቢዎች የሆነ 3 አመት በትክክል ያልተከፈለ ግብር ምናምን ነበረው ኦልሞስት ቲን ነምበራችን ኤክስፓየር ሊያደርግ ነበር የቤት ኪራይ ለሁለት አመት ሳይከፈል በጣም ብዙ ዲዛስተር ኢቭን ንብረቷን ምናምን ያላን ነገር ሁሉ ባንክ ወስዶታል በአፖይንት መኪና ምናምን እና በጣም ዲዛስተር ግን ለኔ ንግድ ላይ ስለ ቢዝነስ ዓለሙ ይበልጥ እንዳቅ ያጓጓኝ የነበረው ነገር እንዴት አንድ በጣም ጎበዝ የሆነ ሰው ስራው ላይ ይህን ሁሉ የሚሰጠው ኤግዛምፕል ነው እሷ የሆነ ዌብሳይት ቶፕ 10 ፋሽን ዲዛይነርስ ኢን ኢትዮጵያ ምናምን ብሎ ሲያወጣት አት ዘ ሴም ታይም እሷ መኪናዋ ምናምን ባህራጅ ምናምን እየተሸጠ ነው
So ይሆነ ምንድነው እዚህ ጋር ያለው ክፍተት ለኔ ቢዝነስ ነበር ሁሌ ህፃን ያለው ጀምሮ ልብስ ሰርታ ስትሸጥ በስንት ሰራሹ ጩጭ ያለው ጀምሮ ሂድ ጓዳምና ምን ያገባልና ታባረኛች በስንት ሰራሹ በስንት ሸጥሹ ሁሌ እኔ ጥያቄ ሱ ነበር እሷንም በቀይ ጥበብ ሰውናት ላይክ ሰዓት አታረግ ምክንያቱም በሰዓት መገደብ የሚለው ሐሳብ ለሷ በጣም ዌርድ ነው ገባህባ በኋላ ላይ እኔ ማርኬቲንግ ማናጀር ነበርኩ የሆነ ድርጅት በኋላ ላይ በቃ ልክ ኮሮና ምናምን ሰዓት ላይ በጣም ተስፋ የሚያስቆርጥ ጊዜ ላይ ነበር ከገንዘብም ከምንም አንጻር እንዳልኩ በቃ ፍርድ ቤት በቃ እሱ አልጥቆም ብዙ አይቀራትም ነበር እና ግን እኔ የእሷን ጉብዝናዋን አውቀዋለሁ እኔ እና ከእሷ ጋር መስራት ለእኔ በቃ እሱን ተነስቶ ማየት ለእኔ ሁሉ ነገር ነበር በቃ በኋላ ላይ ወርክሾፓችንም የነበረው ወርክሾፕ ማሽን ተሽጦ ምን ተሽጦ ምናምን አንድ ሁለት ማሽን ምናምን ነበር የተወሰነ ማሽን ነበር የቀረው ከዛ አንድ ማሽን ይዛ እሷ ወደ ቤት ሄደች በቃ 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 ማለት እቃው መወሰዱ አይቀርም ወይ ገቢዎች ወይ አንድ ሰው መጥቶ ይወስደዋል ያለውን እቃ በቃ ለሁሉም ያለሁበት ቤት ይሄው ብላ ተናገረች እና ከከሰሱ ማሽን በቃ ስለምትወደው እንደዛ ትልቅ ደረጃ የነበረ ቢዝነስ ትልቅ ቦታ የነበረ ነገር ወድቆ በጣም ትንሽ በጣም ከባድ ጊዜ ነበረ ያኔ ግን ያኔ ምን ሀሳብ መጣ ማስክ የሌለ ብር ነበር የሚሸጥ መቶ ብር ማሚ ነበር ሁለት መቶ ሀምሳ ብር ገዝተናል ግፍ ተሯሩጠ ተሰልፈ ከዛ ያኔ ደሞዚ ሲገባ ለምን ማስክ አንሰራ የሚል ሀሳብ መጣ በአንድ ማሽን ዝም ብሎ ሶስት ፍሬ አራት ፍሬ ማሽን ግን ማስክ ግን ያው ሶስት ፍሬ በሁለት መቶ ሀምሳ ብር አሪፍ ቢዝነስ ማለት በኋላ ላይ ጨርቅ እየገዛው እሷ የተወሰነች ማስክ ትሰራለች ከዛው ሰፈር ውስጥ ምናምን ሸጠዋለን ደሞዜ ሲገባ እንደዚህ እያደረግን በኋላ ላይ ይሄ ጋቢ በቃ ሁሌ እሷም ሀሳቧ ውስጥ እኔም ሀሳቢ ውስጥ አለ እሱ ከጋቢ የተሰራ ልብስ ምናምና በኋላ ላይ ጃኬት ለምን አንሰራም ቦምበር ጃኬት ለምን አንሰራም ብዬ ጠይቆ ከዛ ተፈላስፈን ቦምበር ጃኬት መጣ በኋላ ላይ ታናሽ ወንድሜ ገዛ ነው በመጀመሪያ ደግሞ እሱ ደግሞ ከዛ በኋላ እሱ ገዛን ወርክሾፕ ለመልሰን አንከፍትም በቃልቃ አንድ ሁለት ሄደን ስናየው ማንም ታሽጓል የሚል ነገር አልተጻፈበትም ኮሮና ለኛ በጣም ጓደኛችን ነበር ምክንያቱም ማሸግ አይቻልም ባንክ መክሰስ አይችልም አከራይ ተከራይ ማባረር አይችልም ለኛ የሆነች ክፍተት ሰጠን ባከፍሉም የቤት ኪራይ አትባረር ገባ ሄድን ወርክሾፑን ከፈትን አቧራ ጠረግን ከዛም በኋላ አንድ ሁለት ጃኬት ሰራን ልብቃ ለምናቀው ሰው ደውለን ጨጭቀን ምናምን በኋላ ላይ እዛ ሰዓት ላይ በተለይ ለሌና እናቴ የነበረን ገቢ የኔ ደሞዝ ነበር ምንኖረው በዛ ነው እና ግን በቃ ስራዬን አቁሜ ያን ነገር መጀመር እንዳለብኝ እንግዲህ ይህን ምልህ አንድ መቶ ሀምሳ ሺህ ብር ቢያንስ እዳ ውስጥ ያለ ቢዝነስ ነው እና ምንም የለኝም እሷም ምንም የላትም ምንም የለኝም ግን ኦልሞስት እንደ እብደት የታየ ነገር ነው በዛ ሰዓት መልቀቂያ ጥፌ ከድርጅት ወጣሁ ታፍ ዲሲዥን በጣም ከባድ ዲሲዥን አለ ዘመድ እኔ ጋር ደውሎ ምን እየሰራ ገባ አበደ ይሄ ልጅ ግን መልቀቂያ አስገብቼ ወጣሁ መልቀቂያ አስገብቼ ስወጣ እዳ ብቻ ነው ይዘን የወጣ ነው እና አንድ ሳምፕል የጃኬት ሳምፕል ይዘን ነው በቃ እና እናቴን ሄጄ መሀል ቀን ላይ መጣሁ ምን እየሰራህ ነው እንትን ሪዛይን አድርጌ ወጣሁ ከስራ ያልኳት እና ምን ደነገጠች ግን እሷም ያኔ ይህን ነገር ስትጀምር ለቃ መልቀቂያ ጽፋ ምናምን ወታ እና አይ ቲንክ ከእናቴ የወሰድኩት ነገር ነው ወይ ህልማችን እንኖራለን ወይን ሞታለን በቃ ከዛ መሀል የለውም በዛ ሰዓት
ምንም ሎጂክ እና ምንም አይነት እንትን ጀስቲፋይ ላይ አረጋው አይችልም ያረኩትን ነገር ለቆ መውጣት በምንም ተአምር። ከዛ ግን ወጣ በቃ ሀብለን እንጀምር የነበረችኝ ትንሽ የገንዘብ ጋቢ ተገዛ ተወሰነ ገበር ምናምን ዝቅና ተሰራ ጋቢ የተሰራ ጋቢ ነው መንገዘው? አዎ የተሸመነ ጋቢ ነው መንገዘው። ኦኬ ኖርማል ሊለበስ የሚችል ጋቢ ማለት? አዎ ይሄ በቃ ዝም ብሎ ብላንኬት ዋላ ለክ ዝርግ ጋቢ ሰትል ጋቢ። ኦኬ ከዛ እሱን ምናምን ማቴሪያል ገዛን አንድ ምናምን ሷት ሰራለች። ከዛ በጣም የሚያስቀው ነገር ትዝ ይለኛል በቃ ኦኬ ዩ ኖ ዋት ያባቴ ጓደኞች ይኖራሉ ይሆነ ብቻ ሰዎች ይኖራሉ የሚገዙን አላል ብን ለምን ሄደን ቢይ ላይክ ፕላን ማድረግ ጀመር እንተና ቢገዛል አንድ ሰው አልገዛም አይነ ግዌ ሳይዙ ፍታል አረገ በቃ እንደዛ ምንም። ከዛ ያለኝ ብር ጃኬት ነው ጠረጴዛ ላይ ሙሉ ኔትወርካችን ገብታ ያለን ሀብት በሙሉ ጠረጴዛ ላይ አምስት ጃኬት ነው ቁጭላ ያንስ ሸጡበት ዋጋ ሶ ዘመዶቻችን ስለሆኑ ኤክስትራ ይከፍላሉ ምናምን ያኔ ማስመረቂያ ማስመረቂያ አንድ ጃኬት 2500 ብር ወፍ ማንም አልገዛም። ኖርማል ጃኬት ማንኩ 2500 ነው። አሁን የኛም ጃኬት 2000 ብር ምናምን ነው ግን ያኔ 1500 ብር ምናምን ሸጠው ነው። በኋላ ላይ ማንም እንደማይገዛን ሲገባን ኩርቱ ፌስታል ገዛው ውስጡ ከተትኩት በግሬ ወጣው መንገድ ላይ። ከዛ በቃ ኦኬ ይሄን ነገር ማን ሊገዛኝ ይችላል ፖስታ ቤት አካባቢ ሱቬኒር ሱቆች አሉ እዛ አካባቢ ወይ ፈረንጅ ምናምን መንገድ ላይ አላጣም ደግሞ ኮሮና ነው ማንም አልነበረም እዛ ገባል። በኋላ ላይ መንገድ ለመንገድ እየዞርኩ ለሰው እያሳየው መሸጥ ጀመርኩ። አገኛ ገዢ ማለት ነው እምል የሆነ 20 ሰው ምናምን ብሎ ቅስምን ሰብሮ 21ኛው ሰው ምናምን ነው የሚገዛ እና ደግሞ በጣም ኢሞሽናሊ ከባድ ነው ስሜትህ። እኔ አሁን ሴልስ ሰዎች መንገድ ላይ ሲያናግሩኝ በቃ ምንም የያዙትን ነገር ምለ ሪል ስቴት የያዙት በስተቀር ነው እሱን ልገዛቸው አልችልም ቅርታ ብሬ ልዩ ላስመዝግብ ምናምን ሲሉኝ ይራዝንላቸዋሉ ምክንያቱም ስሜቱን አውቀዋሉ። 30 ሰው መጥቶ በቃ አይሆንም አይሆንም እያለ ሲመልስ ደግሞ አዲስ ነገር ሰው ይሄ ነው ገበያ ላይ ቢዝነስ ላይ ኤርሊ አዳፕተርስ የሚባሉ አሉ። አዲስ ነገር ጀምረህ መጀመሪያ የሚገዙ ሰዎች ቁጥራቸው በጣም ትንሽ ነው። ለሱ አይምሯቸው ክፍት የሆኑ ሰዎች በጣም ትንሽ ናቸው። ይሄን ደግሞ ሰው መረዳት አለበት። በጣም ስሜትህን ሊጎዳ ይችላል ስትጀምር አካባቢ አይፈልግም ያንተ ንቃ ማንም ሰው እና ግን በቃ እየዞርኩኝ በፌስታል እየሸጥኩ ቦሌ ምናምን ፎቆች ውስጥ እየገባው ባንክ ምናምን ስታፉን ገብቼ ላናገር ምናምን እያልኳቸው በገዙኝ ዋጋ ሸጠዋሉ። ምንም ብር ካላተረፍኩበት መጨረሻ ላይ ቀኑ ላይ እሱን ጃኬት ካልሸጥኩ ነገ ሄጄ ማቴሪያል ገዝቼ ሌላ ቀን መኖር አንችልም። ሶ በግድ እየዞርኩኝ እሸጣሉ። መሸጥ ላለብኝ ሰው ሁሉ ምናምን እንደውም ትዝ ይለኛል አንድ ጊዜ ጓደኞቼ መንገድ ላይ አግኝተውኝ ከክቡር ጋር ስታረሰም ይቻል አብለኔ ነው ምን እየሰራ ልብስ መንገድ ላይ እያሳዩ ጓደኞቼ መጨረሻ ስራ ለቋል ነበር እንዲ አብዷል ማለት አላወቁም ነበር ማለት ነው። አላወቁም ምን ብለህ ነው ለሰው የምትናገረው? መጨረሻ ብዙ ሰው እኔን ያን ያገኘኝ የነበረው ማርኬቲንግ ማናጀር ሆኜ የኢንተርናሽናል ስኩል ትልቅ ፖዚሽን ነበር ያኔ ምክንያቱም በእኔ እድሜ ማንም ሰው ገና አልተመረቅንም እና ክላስ ኦልሞስት እያቆምኩ እንደምንም ነው የተመረቅኩት ኮሜርስ መጨረሻ አካባቢ እና እኔ ምክንያቱም ቤተሰብ በተለይ ከእናቴ ጋር የገንዘብ ችግር ሲኖር በቃ ያገኘሁን ነው የምትሰራው። እንደሌላው ሰው ዝም ብሎ ቁጭ ብሎ ፌስቡክ ላይ ጫማና ላፕቶፕ አሻሽጥ ነበር ምል በኮላ እየለጠፉ የዞሩ መለጠፍ ምናምን ይሄ እንደዛ የቦታው ቢልቦርድ ምናምን ትንንሽ ሳይኖች ምናምን እሱን አረግ ነበር። የተገኘውን ነገር ሁሉ ሰራ ነበር እና ሄድኩኝና ዲጂታል ማርኬቲንግ ራሴን አስተማርኩኝ። በዛ ማርኬቲንግ ኤጀንሲ ውስጥ ገባው። ከዛ ማርኬቲንግ ማናጀር ሆንኩና ግን ያኔ ነበረኝ ፖዚሽን ጥሩ ነበር እምል የሆነ የጨርቅ ሱሪና ሸሚዝ ሸጉጬ ቢሮ ነበረኝ ገባን ተከብር። ከዛ መንገድ ላይ አብለኔን እያየ ነው በፌስታል እየሸጠ ነው ልብስ ምናምን ወይ አበደ ወይ እንግዲህ ምን እንደተፈጠረ እግዚአብሔር ነው የሚያውቀው። ጃኬቷን በ50 ነው
ለስሜትም ከባድ ማለት በዛ ሰዓት ባንድ በኩል ይሮ አይ አይገባኝም ህል ማለኝ ምናም ተላለ ግን የሆነ ቢግ ጋፕ ተግል ለሰከንድ ቆምትልና ምን እየሰራው ነው የሆነ ታብጀል ወዲ እየሰራ ግን ከዛ በኋላ ለኛ አሪፎን በአንድ ጓደኛዬ ናቲን ባል በጣም ጓደኛዬ ያለ ካሜራ ነበረው እስኪ ፎቶን አንሳቸው እነዚህ ልብሶች ምናምን ብለን እንጦጦ ላይ ሄድን። ያው ኦብቪስሊ ሞዴልም መቅጠር ስለማልችል የተወሰኑ ኢንፍሉዌንሰር ነገሮች ነበሩ ቴክስት ላኩላቸው ዩ ኖ ብር የለንም ግን ላይክ ፎቶ ከተነሳችሁ ዲስካውንት ልስጣችሁ ወይም ዩል ቢ ፓርት ኦፍ ዚስ ጀርኒ ምናምን አብራችሁን ምናምን ማንም በኋላ ላይ እኔ ወንድሜ እህቴ ሞዴል መሆን ነበረብን በቃ ሄደን ፖዝ ጉግል ላይ ምናምን እየፈለግን ምናምን ያለን ፎቶ ተነሳን እሱን ፖስት አደረግነው ግን አንዱ ትልቁ እኛ ጥሩ ያደረግነው ነገር ታሪኩን የሆነ እንናገር ነበር በተለይ ትዊተር ላይ በፌስታልም እያዞርኩ ስሸጥ ላይክ በስልክ ያነሳውና ይሄው እየዞርኩኝ እየሸጥኩኝ ነው አለ አይደል ወካ እዚያ አካባቢ ያላችሁ ሰዎች ካላችሁ ብትገዙን በጣም ደስ ይለናል እና ሰው ማርኬቲንግ ማናጀርም ሆኜ ስለሱ የተወሰነ ሰው ሰምቷልና ታሪኩን የሚያቁ ሰዎች በጣም ሊደግፉን በጣም ፈልገዋል ላይክ እነሱ ናቸው የመጀመሪያ ሰሞን በተለይ ትዊተር ላይ በቃ እነሱ ናቸው ይሄ ቢዝነስ እንዲነሳ ያደረጉት እና በቃ ሶሻል ሚዲያ ላይ ብዙ ስራ መስራት እንዳለብን ምክንያቱም ሱቅ የለንም ማምረቻ ነው ያለን ቄራ ማለት ብቻ ማምረቻችን ቄራ ማለት ዛን ያለው ለሱቅ የሚመች ቦታ አይደለም ያለው ሶ ወጥተ ወይ ትሸጣለህ ወይ ሶሻል ሚዲያ ላይ ሰው ያገኛል ሶ በቃ ሁለቱ ላይ ነው የምንሰራው የነበረው ታሪካችን በተቻለ እናገራለን በኋላ ላይ የመጀመሪያ እንዲያደረግነው ነገር ሊንክድን ላይ ሳየው በቃ ኮኔክሽን ሪኩዌስት ልካለ ሰው አክሴፕት ያደርጋል ይሄ ልክ ኢንስታግራም ላይ ፎሎወር ለመጨመር አይደለም ኦኬ ሶ ላይክ ለ300 ሰው ዛሬ ብልክ ሪኩዌስት 150 ሰው አክሴፕት ካደረገኝ ፖስት ባረግ 150 ሰው ያየዋል ኦርጋኒክ ሪቹ ደግሞ አሪፍ ነው ሊንክድን ቁጭ ብዬ ኮኔክሽን ሪኩዌስት እየላኩ ፖስት አደርጋለሁ ከዛ የመጀመሪያ የተወሰነ ከስተመሮቻችን የመጡትም ከሊንክድን እንደዛ እያለ ሞተረኛ ቀስ እያልን በሞተረኛ መላክ ጀመርን አንድ ሰራተኛ ቀጠርን ትዝ ይለኛል ሰራተኛ ቀጥሬ ማታ አልተኛውም እንዴት ነው ደሞዝ ምከፍለው እኔ አንድ ሙሉ የሰው ልጅ መጥቶ እኔ ጋ ይሄ ልጅ በሰላሳ ብር ይሰጠኛል ብሎ እየሰራል እና ቀጥረ ካላወቅ ጭንቀት ነው የሚይዝ ገብተዋል ይህ ሰው በጠዋት መጥቶ እየሰራ ነው ሙሉ ቀን ያው እንግዲህ ወሩ መጨረሻ ላይ ደሞዝ አለኝ ብሎና አንድ ስንል ምንድን ነው የቀጠራችሁት የመጀመሪያ የቀጠራችሁ ሰራተኛ ምንድን ነው ምን የሚሰራ ስፌት የሚሰራ ኦኬ ዴሊቨሪውን ታዲያ የሚሰራው ማለት እኔ በሞተር ዴሊቨሪ ካስተመር መጀመሪያ በታክሲ ነበርኩ ይዞርኩ ማረግ ኦ አንተ ነበርክ የምታደርሰው አዎ ማደርሰው ነው ራሴ ነበርኩ ኦኬ እና የሚገርም ነገር ግን በጣም ብዙ ነገር አስተምሮኛል እኔ ለብዙ ሰዎች አሁን መመክረው ነገር ካስተመራችሁን እንደምንም ብላችሁ አግኙ አዋሩ በጣም ምክንያቱም የሚያስጨንቃቸው ትንንሽ ነገር አሁን ለምሳሌ የውስጥ ኪስ አላችሁ ሁሉም ጃኬቶቻችሁ እና ሁሌ ጃኬቱን ሰጣቸው ነው ያደረጉትና ይላሉ ምክንያቱም ጃኬት ላይ ለምደዋል የውስጥ ኪስ ያስፈልጋል አንዳንድ ኪስ ያልነበረው ጃኬት ሰርተ ነበርና ጃኬቱን ያደረጉና እጃቸውን የሆን ነገር የመክተቱ ኦኬ ሶ ኪስ የሚለው ሀሳብ እንደዚህ እንዲህ ትንንሽ ነገር ለብሰው ያዩትና እዚህ ጋር እነዛ ትንንሽ ነገሮች ለእኔ ሪሰርች በለው በዛ ሰዓትኛ ከችግር ነው የሄድኩ ራሴ ማደርሰው ግን ብዙ ነገር አስተምሮናል ያ እንደዛ ማድረጋችን ከዛ በኋላ ሰፈር እዛ ውስጥ አንድ ሞተረኛ የሚላላክ ልጅ አገኘን በቃ በሱ ዲሊቨር ማድረግ ጀመርን ቀስ እያለ ሶሻል ሚዲያው ደህና እየሆነ መጣ ቲሙ እያደገ መጣ አሁን እንግዲህ አይገስ አንድ ዓመት ተኩል ወይ ሁለት ዓመት አካባቢ ይሆናል አሁን ቲማችን 20 ሰው ነው እና ሙሉ በሙሉ ሴቶችና አው ሴቶች ነው ሙሉ በሙሉ ለምንድን ነው እንደዛ ያደረጋችሁት ሶ ይሄ ነገር በጣም ሁሌ ነው እንትን የሚለን ስንጀምር ወንዶችም ሴቶችም ነበሩ ሰራተኞች እውነቱን ለመናገር የመጀመሪያ የተወሰኑ ሴቶቹ በስራ በልጠው ነው በቃ ድንገት ሴት ብቻ ሆነ ቤቱ ሴት ሰራተኛ ብቻ ነው ያለ በኋላ ላይ እንግዲህ የተወሰኑትንም ታሪክ ምናምን ስሰማ ይመስለኛል በጣም ብዙ ኃላፊነት ይሸከማሉ ሴቶች እና አንድ ቤት ውስጥ
ሴቷ ጥሩ ስራ የማግኘት ጥሩ ስራ አግኝታ ደህና ገቢ ኖሯት የሆነ ምንም አይነት አቢዩዝ ምናምን ሳይገጥማቸው የመዋል ቻንሳቸው ዩኖ ለሴቶች ይበልጥ ትንሽ ይከብዳል። እና ታሪካቸው ለምሳሌ አንድ ሰራተኛቸው ትዝ ለሆነ በዓል ለበዓል ስራ የለም ስላት እንበዋቅር ምናምን ብሎ ቀና ምን ሆነች ነው አልገባኝም። ከዚህ በፊት ረጅም ዓመት የሰራችባቸው የሰራችበት እንግዲህ ቤት ይሁን የሚያሳያል ሰራተኛ ነበር የምትሰራው ለበዓልም ምናምን አይፈቅዱላት እና ብዙ ብዙ ሃርድሽፕ ያሳልፋሉ። እና እኛ እንደዚህ እንደ እርዳታ ድርጅት ምናምን አይደለም፣ በጣም ጎበዝ ናቸው እነዚህ ሴቶች። የእኔ እነሱ መቅጠር እኔ ማጣው ነገር የለም፣ በጣም ጎበዞች ናቸው። በልጠውም እስከሆነ ድረስ ደግሞ ደግሞ በልጠውም የመጀመሪያዎቹ። ከዛ በኋላ በቃ ለእነሱ የሚመች ኢንቫይሮንመንት መፍጠር ላይ ማተኮር ጀመርን። አላደለ ትንንሽ ነገር ሆነ ልብስ ሲቀይሩ እኔ ሆነ እንደ አንዳንዴ ወርክሾፕ ስገባ ወይ ድንገት ሆነ ልብስ እየቀይሩ ደንግጬ ምናምን መውጣው፣ ግን ለእነሱ ትንሽ ነገር አይደለም። እዛ ተደጋግፎ ተረዳድተው ደግሞ ሴቶች ለሴቶች ችግራቸውን ይረዳሉ። ለእኔ ሊነግሩኝ የማይችሉትን ችግር ለእርስ በርስ ይረዳዳሉ ምናምን። ብቻ ሳናስበው በቃ ሴቶች ብቻ ለመቅጠር ወሰን። ወንድ ቢመጣም አትቀበሉም? አንቀበልም፣ አሁን አንቀበልም። እስከሆነ ጊዜ ድረስ ኦፕሽኑ ክፍት ነበር፣ ግን በቃ ጎበዞች ናቸው። ደግሞ ወንድና ሴት ተፈጥሯችን ይለያያል። ሴቶች ትኩረት አድርገው መስራት ይችላሉ። ሁሌ ወንዶችና ሴቶች ላይ ትክክለኛ ልዩነት ነበር ስራችን ላይ። ወንዶቹ በጣም ቶሎ ቶሎ ልብስ ይጨርሳሉ፣ በተለይ በጨረሱት ናም ሂሳብ ስታስብላቸው። አቴንሽን ቱ ዲቴል ደግሞ የለም፣ ተጣሟል በዚህ በኩል ምን ወንዶች ጎበዝ አሉ ያልኩ፣ በጣም ጎበዝ ወንዶች አሉ እዚህ ስራ ላይ ምናምን፣ ግን በቃ የመጀመሪያ ሴቶቹ በቃ ኳሊቲ እና ተጠንቅቆ ከመስራት እነሱ በልጠው ተገኙ። ሶ በቃ በዛ ቀጠል የተሻለ ነው። አሁንም ቢሆን ዌብሳይታችን ላይ ብትገባ እንዲህ ሴቶች ብቻ ነው የምንቀጥረው ምናምን አንልም፣ አይልም። በተቻለ አክቹሊ ያ አንድ ፓርት በስተቀር ይላል አይገስ ያ ፓርት። ግን ይሄ እንዴት ልበል ይሆን አብረናቸው ምናምን ፎቶ ተነስተ ነው ሴቶች ምናምን እያለን ለእንትን የሚጠቅማችሁም ነው ሰው ይመስለው ማርኬቲንግ ስታንት ምናምን እንደዛ ነገር ብሎ ሊያስብ ይችላል። እኛ ደግሞ ምልህ ሴቶች ማሳተፋችንን አይደለም የምንሸጠው፣ ልብስ ነው የምንሸጠው። ብዙ ድርጅቶች ጥሩ ነው ማድረጋችሁ ጥሩ ነው፣ ግን ትንሽ የምትሸጡትን ነገር ፕሮዳክት መሆኑ ይቀርና እነሱን ፊታቸውን ከጀርባ አድርገው ከዚ የሆነ ፕሮዳክት አለ እና መጀመሪያ እንንሽጠውልህ ከዛ ነው ገንዘብን በእቃው ኤክስቼንጅ እንድታደርግ የሚፈልጉት። እሱ ደግሞ ትክክል ነው። ግን ካምፓኒዎቹም አንዳንዴ ወደው አይደለም ታውቃለህ፣ ወደው እንዳሉ እኔ አሁን ተምትድ መሆን እጀምራለሁ። ምክንያቱም ብዙ እድሎችም ይከፍትልሃል እዛ ስታደርግ፣ ግን በተቻለ ተጠንቅቀን ነው። ምክንያቱም እንዳልኩ ነው ሴቶች ብቻ ቀጠርን እና ጎበዞች ናቸው፣ ምንም ነገር አልጎደለብኝም። እኔ ታሪካችን ልንናገር እንሞክራለን። አሁን ሰው ጠጋ ብሎ ወርክሾፓችን ምናምን ሲመጣ ሴቶች ብቻ ነው ጠጋ፣ ሴቶች ብቻ ነው የምናሳትፈው ምናምን። አንድ የአካል ጉዳተኛ ሴት ቀጠርን። እሷ እንደ አጋጣሚ ነው መስማትና መናገር አትችልም፣ እና አባቷ መጥቶ እቺ ልጅ ቤት ከምትቀመጥ በቃ ደሞዟንም ችግር የለውም በቃ ልብስ ማጠፍ የሆን ነገር ትስራ ብሎ ይዞን መጣና፣ የምልክት ቋንቋ አንችልም በዚህ ላይ ኤክስፒሪየንስ የለንም፣ ግን በቃ ትምጣ አለን። አሁን በጣም አንድ ጎበዝ ምላቸው ሰፊዎች ውስጥ አንዱ እሷ ነች። እና ምንም ደሞዝ ካለመክፈል አሁን ኖርማል ሰራተኛም ከፍላቸው ደሞዝ እዛው ሬንጅ ውስጥ ነው የሚከፈላት። እና ያ ደግሞ ይበልጥ አሁን ምን እያል እናስመጣ ይበልጥ የአካል ጉዳተኛ ብናሳትፍ ምንም ነገር አናጣም። እኛ ምንም አናጣም፣ ለሰው እድል ፈጥረን ለእኛ ግን ምንም አናጣም። እድል ትፈጥራላችሁ ለራሳችሁ። እና ይሄ የስራ እድል መፍጠር የሚለው ባዝ ወርድ የእውነት ነው ማለት የሆነ አርገኸው ስታየው አሁን እኔ በጣም ለሰው ስል ለራሴም እያሰብኩት በጣም የመጣ ነገር ንግድ ምናምን ብለህ ስታስበው የሆነ ሰዓት ላይ የሆነ ገንዘብ ሰርቼ የሆነ መኪና ምናምን እንደዚህ ማቴሪያል ነገር ማሰብ ትጀምራለህ። ግን ሰው ማሳተፍና የቢዝነስን ሌላ አካሉን ስታየው ትረሳዋለህ ያ ማቴሪያል ነገሩን። የእውነት ለሰው ስራ እድል ስለመፍጠር ነው ይሄ ነገር። የእውነት ለእኛ ከምንም በላይ
ኬር ምናደርገው ለሰራተኞቻችን እና ይበልጥ ሰዎች ለማሳተፍ ምክንያቱም በቃ ታሪካቸውን ስትሰማ ይበልጥ ለይበልጥ ሰው እሱን ነገር መፍጠር ነው የምትፈልገው። አንድ ሰው መጥቶ በቃ ያ ሰው ደስ ብሎት አንድ ቦታ ሲሰራ ወይም ገቢው ሲሻሻል ምናምን ስታይ እና የእነሱን ደስታ ስታይ ይህን ነገር ምን ያህል ይበልጥ ማድረግ ይችላለው በቃ በተቻለ። ለዛ ነው በአንድ በኩል ነው ከብዙ ድርጅቶች ያለምንም እንደዚህ ኖሮት 24ኛ በአመት ተኩል ምናምን ሁሌ መቅጠር ሳንችል ነው ሰው የምንጨምረው። በቃ የሆነ ሰው ይመጣል ታሪክ በቃ የሆነ ታሪኳን ምናምን ሰማና በቃ እሺ ነይ ትንሽ ብር ነው ያለን አሁን ግን ደሞዛቸው የተሻሻለ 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 ይሄድና ጥሩ እንትን ይሆናል። መጀመሪያ ላይ ወደ ኮሮና ሳይመጣ በፊት እናንተ ታዋቂ ዲዛይነር ልጅ መሰለኝ አይደል? ታዋቂ ዲዛይነር ልጅ አንዳንድ ኦንላይን እንትኖችን ሳነብ ደግሞ በጣም ብዙ ውጭ ሀገርም ድረስ ሄዳ ምናምን ያሻየቻቸው ሾዎች ምናምን አሉ። እንደዚህ አይነት ሾዎች ካሉ እንዴት ነው ገቢ ምናምን የለውም እንደዚህ አይነት ሾ? የሚገርምህ ነገር እሷ ገቢ አላገኘችበት እነዚህ ሾዎች አንዱም ይሄ ነገር እስከ ዛሬ ትላለች ለሰው ሁሌ ስትናገር ጠይቃ አታውቅም። ለምን ደግሞ አትጠይቁ እንዴ? የአርት ሰው ነች የቢዝነስ ሰርች። አይ ከምታስበው በላይ ብትተዋወቃትና ብታናግራት አስተሳሰቡ ይገርመሃል። እናቴ ሰዋ ሰው አርቲስት ናት። አርቲስት ስልህ ጥሩ ልብስ ለብሳ መታ ገብተዋል ሱሪ ላይ የሆነ ፓርቱን ለማስተካከል ወርክሾፕ ወይ የሆነ ልብስ ዲዛይን ያደረገች አፈር ላይ ምናምን ተኝታ ታስተካክለዋለች እሱን። ምክንያቱም እሷ ፓሽኗ የምታስበውም የምታደርገውም እዛ አርት ውስጥ ናት ያለችው። ኢቨን እዚህ ጩጬ እያለን ያኔ ጓዳ ግባ የምባልበት ምክንያት በትክክል ያ ልብስ በስንት ብር እንደተሰራ ስለማያውቁት በስንት ተሰራ ስል እሷ በቃ ለብሰው ተደስተው ውጪ ሲጠሯት ለእሷ ፕሪቪሌጁ እዛ ሄዶ የኢትዮጵያን ባህል የማስተዋወቁ እድሉ ነው የሚታያት እንጂ አንድ ቀን ጠይቃ አታውቅም ትለኛለች ሁሌ እስከዛ ድረስ አንድ ቀን ጠይቃ አታውቅም። እንደውም አንዳንድ ኤክስፐንስ በራሷ ሸፍና ሁሉ ሄዳ እና ደግሞ የምትሰራውም ነገር ላይ የድሮ ፋሽን ሾቿ ምናምን ጉግል ላይ ሰርች ብታደረጉት ለምሳሌ አንድ የሰራችው ልብስ ቡናን ተተክሎ ተፈልቶ እስኪጠጣ ድረስ ያለውን ፕሮሰስ በልብስ ለማሳየት ሞከረች እና ምልህ ሲኒ ሁለት ቦታ ተቆርጦ ተለጥፎ ሳር ከስር ተለጥፎ ምናምን ያንን ግን ለመናገር ፍላጎቷ እሷ ፓሽኗ እሱ ነው ለሰው ያንን ማሳየት። በኮባ ሙሉ ልብስ ሰርታለች። አይ ቲንክ አልጄሪያ ነው እሱን ፕሮፎንትን ያቀረበችው። እነዚህን ፎቶዎቹን ካገኘ እስኪ እልክላቸዋለሁ እዛ እኛም ማሳየት እንፈልጋለን። የቡናው ምናምን አለ እልክላቸዋለሁ። እኔ ያው ማወቅ የምፈልገው ማለት ነው አንተ ከእናትህ ጋር መስራት ስትጀምር እንዴት ነው ቢዝነሱ ቴክ ኦፍ ማድረግ የቻሉለት አስባለሁ። አንተ የነበረ አስተዋጽኦ ምን ነበረ? ዛሬ የመጀመሪያው እኔ እዛ ላይ አስተዋጽኦ ያደረግኩት ነገር መሸጥ ነው። ሴልስ በጣም አስፈላጊ ነገር ነው። ሴልስና ማርኬቲንግ ደሞዝ መስጠት ነው የመጀመሪያው አስተዋጽኦ ያደረግኩት። ደሞዝን የሰጠው ደሞዝን መጀመሪያ ሰጥቻለሁ ስትከለ እንዳትረሳኝ። ከዛ ግን you know marketing and digital marketing ምናምንም እንደሆነ ባክግራውንድ ላይ ቶሎ ኢንቨስት ያደረግናቸው ነገሮች አሉ። ለምሳሌ you know ሎጎን ሪብራንድ ማድረግ you know really ታሪካችንን ሶሻል ሚዲያ ላይ መናገር እሱ ነው ከምንም በላይ ለኛ you know lift off እንድናደርግ ነው። ማን ግዚት ሲለኛ አንድ ልጅ ነው ጓደኛዬ ትታኝ ሄደች በጣም የሚበርድ ቀን ነው ነው ያው ኢትስ ኮልድ ዴይ በእንግሊዝኛው እንትን ብሎ እና you know የጋቢ ጃኬት አሪፍ ነው ላም ቢሄድ መለስኩለት you know like discount ሰጣለን since your heart broken ነው እና እሱ በጣም ወሬ ያስነሳል ገባ ኦ ሰው ዲስ ጋድ ቬሪ ፋኒ ምናምን። ከዛ ግን እሱ እና ደግሞ ሌላም ደግሞ የመጀመሪያ ከስተመሮቻችን የሆነ ተንከባክበናቸዋል ብዬ አምናለሁ። እንደ ቤተሰብ ነበር ምን ይዛቸው እነሱም ይበልጥ ባወቁን ስለኛ ታሪክ በሰማ አነሳሳችን ምናምን ቁጥር ይሄ ማይክሮ ኢንፍሉዌንሰሮች በተለይ ትዊተር ላይ ነበሩ ሰዎች በቃ ሼር ያድርጉ አሉ። ኤቭሪ ታይም አንድ ነገር ሪሊስ ስናደርግ ምናምን በቃ ለብሰውት ፎቶ ይነሳሉ እኛም አንዳንዱ ወይ በነፃ እንክላቸዋለን ምናምን እና ያ ኦልሞስት ኮሚኒቲ ፈጠረ። ቢዝነሳችን ጀርባ ያለ ኮሚኒቲ ፈጠረ በቃ እና ታሪክ ከምንም በላይ ለሁሉ ሰው ላለ አሁን ቢዝነስ ሲጀምሩ
ታሪኩ ምንድን ነው የዚህ ቢዝነስ? እቃ ብቻ አይደለም የምትሸጠው፣ ከጀርባው ታሪክ ሊኖረው ይገባል። እና እሱን ታሪክ መናገር መጀመሪያ ታሪኩን ማወቅ፣ ከዛ በኋላ ያንተ ታሪክ ኮሚኒኬት ማድረግ ስትችል ለቢዝነስ በጣም ትልቅ ነገር ነው የምታደርግለት። ምክንያቱም ትልቅ የማርኬቲንግ ኤክስፐንስ ቀነስክ። ታሪኩ ራሱ ማርኬቲንግ ነው። ለዛ ነው እኛ እሁድን ቤቤስ ላይ ቀርበናል፣ አፍሪ ሄልዝ ምናምን በጣም ብዙ ቲቪ ቻናሎች ቆይ ቀርበናል፣ ዳጊ ሾው ላይ ምናምን። የቀረብንበት ምክንያት እኛ ደውለን ጠርተን ምናምን አይደለም፣ ታሪክ ስላለው ነው ቢዝነሱ። ያንን ታሪክ ኮሚኒኬት ስለምናደርግ እሱን ታሪክ ለመስማት ሲሉ ሰዎች ወደኛ ይመጣሉ። እሱ ታሪክ ጀርባ ደግሞ በጣም አሪፍ ቆንጆ ፕሮዳክት አለ፣ ተጨንቀን ተጠበን የምንሰራበት። እሱ አንድ ላይ ሲዋሃድ ቢዝነሱን በጣም ሊፍት ኦፍ ያደረገል ይመስለኛል። በሆነ ሌቭል ሰዎች ሪሌት የሚያደርጉ ይመስላል ያንተን አነሳሰን ሲሰሙ፣ እና አሁን ደግሞ የደረስክበትን እነሱ ከዛ በኋላ ኢንስፓየርድ ሆነው ኦኬ እኔ ራሴን እሱ ላይ ያያበታሉ እና ያሰብኩት ነገር ካለ እሱ በሄደበት መንገድ በራሴ ቢሄድ እኔም የሆነ ተስፋ አለኝ ማለት ነው። ያም ነገር ሬዝኔት ስለሚያደርግ በአንተንም ሰፖርት ማድረግ ይፈልጋሉ፣ የራሳቸውንም ሰፖርት እያደረጉ ስለሚሆን ማለት ነው። አንድ ከቀን ቀን እያስተዋልኩት የመጣሁት ነገር እንደሆነ ታውቃለህ፣ እኛ የምንኖርበት ሶሳይቲ ህልምህን እንድትኖር አይፈቅድልህም። ይሄ ስራህን ለቀህ ምናምን ስትይ ሁሉ ሰው የሆነ ህልም አለ፣ እንዲኮ ብሆን እንዲኮ ባደርግ። ግን በቤተሰብ ጫና በቃ በጎረቤት በምናምን በጓደኞች ጫና ምናምን ሁሉ ሰው ቀብሮ የቶ የሆነ ህልሙ አለ እና አንተ ደፍረህ ወተህ ሰው የሚለው አያገባኝም ብለህ ደፍረህ ወተህ እንደዛ ስታደርግ ሰው ሲያይቅ ህልምህን ቶዋርድ ዩር ድሪም መሄድ ስትጀምር ሰው በጣም ሬዝኔት ያደርጋል። አሁን እንዳልከው ምክንያቱም በአንድ በኩል ማድረግ የሚፈልገው ነገር እኔ ብዙ ሰዎች አሉ እስከዛሬ የእናንተን ታሪክ በመስማት እኔም ስራ የለቅቄ ምናምን የሚለኝ ብዙ ሰው አለ። ደግሞ አንዳንዱ ያስጨንቀኝ ግን እናት እንዳደረጋት እኔ እንዳትቆጣ ይፈታ ግን አንድ እሱ ነው። ሌላ ደግሞ የእናትና ልጅ መደጋገፍ የሚለው ሀሳብ ይመስለኛል በቃ ሁሉ ሰው ድናይ ማድረግ ማይችለው አንድ በጣም ፍቅሩ በወላጅና በልጅ በእናትና በልጅ ምናምን ያለ ፍቅር እና አንድ ላይ ስትራግል አሳልፎ ከዛ ግን ወጥቶ ገፍቶ ያንን አሸንፎ መገኘት ይመስለኛል ብዙ ሰው በቃ ያ ታሪክ ደስ ይለዋል። እንዳልኩ ነው ደግሞ ሌላ በቃ ሁሉ ሰው የደበቀው ህልም አለ። ሁሉ ሰው ስኬች እያደረገ ቤቱ በጣም ጎበዝ ሰዓሊ ሊሆን የሚችለውን አባቱ ጆሮ ቆንጥጦ ኢንጂነሪንግ አስገብቶ ስራ አስገብቶ ምናምን ህልሙ እንዲተው ያስደረገ ብዙ አለ ገባ። እና ግን ደፍረህ እንደዛ አይነት ነገር ስታደርግ እኔም ችላለሁ። እኛም ደግሞ ሁሌ መናገርና ለሰው የምንናገረው ነገር እሱ ነው። አንዲት በጣም ማረሰው ልትቀጠር እኛ ጋር መጣች ካስተመር ሰርቪስ ለመስራት። ልጅቷ ለካስ ልብስ ዲዛይን ታደርጋለችና ጎበዝ ናት። እናቴ ዲዛይን ያደረገችውን ልብስ አይታ ልንቀጥራት ነበር። እኔ ጨርሼ ነበር ከእሷ ጋር ልንቀጥራት። ኖ እኔ ጋር ትቀጠሪ ማለቻት እናቷ። አንቺ ሂጂና ጨርቅ ግዢና ልብስ ሰፍተሽ ለሆነ ሰው ሄደሽ አውጥተሽ ስሪ፣ ታለንት አለሽ። ለእኛ በጣም ቆንጆ ነበር እሷ መታ ብትሰራለን። ግን እናቴ አልፈቀደችላትም እኛ ጋር ለመቀጠር። ሂጂና በቂ ጉብዝና አለሽ የምትሰሪውን አይቻለሁ፣ ልብሱን ስሪው እየዞር ሽጩ፣ ለሰው አሳዩ፣ ፎቶ አንሹ፣ ሶሻል ሚዲያ ላይ ውጪ፣ ወደዛ ሂጂ። ስታናግራት ገብቷታል ውስጧ። እኛም ጋር መታ መስራት የፈለገችውም በቃ ከዲዛይን ፍቅር ላለመራቅ ነው። አትሽሹ፣ ቀጥታ ወደዛ ግቢበት ብላ እናቴ አልቀጥርሽም ብላ አባረረቻት። ልጅቷ አቅፋ አመስግናት ምናምን ሄደችው። እና እኛም ሁሌ ለሰው መምከር የምንፈልገው አንዴ ነው ይቺን ኑሮ የምትኖረው ደግማት ኖሮ ይሄን ኖሮ። ለዛ እግዚአብሔር ደግሞ ውስጥ የሆነ ነገር የሚያስቀምጥበት ምክንያት አለው። አንድ ሰው ዝም ብሎ ሀሳብ አይመጣለት። አንድ ሰው ዝንባሌው ዝም ብሎ ከመሬት የመጣ ዝንባሌ አይደለም። ፈጣሪ በቃ ውስጥ ያስቀመጠው ነገር አለ። እሱን ደግሞ ኢግኖር ካደረግከው ደስታን ሳታገኝ ልትኖር ትችላል። ያ ምክንያት አለው ውስጥ። ሁሉ ሰው የሆነ በጣም ፎቶግራፊ ይወዳለው ወይ በጣም እንደዚህ በቃ ምግብ መስራት፣ ዝም ብለህ ምግብ መስራት አልወደድክም።
ምናልባት ለአንተ የተባለልህ መክሊት ይሄ ሊሆን ይችላል። ለዛ ደግሞ ማሰብ ያለብ ሰው በወድቅስ በወድቅስ ሳይሆን ወይ ባይሆንልኝ ባይሳካልኝ ሲል ቢሳካልህስ? በጣም ቢሳካልሽ ስለዋል ምትኖረውን ኖሮ ስለዋል የምትወደውን ነገር እያደረክ ገንዘብ አግኝተበት ምናምን ደግሞ ልንገር ገቢህም ገንዘብ የሚበረክትልህ የምትወደውን ነገር ስታደረግ ነው። ምክንያቱም ስራም አይመስልህም ያ ነገር ስራም አይመስልህም። ልክ ነው። ከማንም በላይ ያንን ስራ ጉብዘ ቀድመ የምትገኘው አንተ ነው። ምክንያቱም ለሌላ ሰው ስራ ነው፣ ለአንተ ግን የምትወደው ነገር ነው። እነሱ ሜቢ ምን እንዴት አድርጌ ብሰራው ይሸጥልኛል ነው። አንተ ግን እዚህ ጋር በቃ ራስን እየገለጽክበት ነው። የምትጨምረው ነገር አለ፣ እነሱ ማይታያቸው የሚታይህ ነገር አለ። በጣም ያ ስለዚህ ያው በጣም ኤክሴል ታደርጋለህ ማለት ነው። ስምንት ሰዓት ብቻ ላትሰራ ትችላለህ። አትሰራም እንጂ ስምንት ሰዓት የስራ ሰዓት ብሎ ነገር እኮ የለም። የምትወደውን ነገር እሱ ኮንሰፕት የለም እንዴ? ሰኞ ሲመጣ በእርግጥ መሰለህ ቢዝነስ ራን ማድረግ ከባድ ነው። ሰውን ምንል ነበር ሰኞ ሲመጣ ኤክሳይትድ ካልሆንክልና፣ አንዳንዴ ግን ትንሽ ሰኞ ገቢዎች መሄድ ካለብህ ምል ሁሌ ደስ ላይል ይችላል። ሰኞ ግን ወረፈው ምናምን ሰኞ የሚሆን አርብ ገቢዎች መሄድ ደስ አይልምንም። ቀላይ የምትወደውንም ነገር የማድረግ ደስ የማይሉ አካላት አሉ። የሆነ ሁሌ ደስታና ሁሌ እንትን አይደለም። ኦፍኮርስ የራሱ ሀስሎች አሉት ቢዝነስ ላይ ስትመጣ። አሁን ከዚህ ኤክሳይትመንት ከቢዝነሱ ራን ማድረግ ሴልሱ ምንም እንዳለ ሆኖ ደግሞ በዛኛው ሳይድ ደግሞ መጀመሪያውንም ሊጋል ኢሹዎችም አሉ። ለምሳሌ ሀገር ውስጥ ገቢ ላይ ኦልሬዲ እዳ ውስጥ ገብተን ነበር ምናምን ያልከው ነገር፣ እሱ ነገሮች ኤቭሪ ማንት ሃንድል መደረግ ያለባቸው ነገሮች አሉ። ሊስቶችን ማጣጣት አለብህ። ገቢ ወጪህን ካሽ ፍሎውን ማየት አለብህ ምናምን። በጣም ደግሞ ማን ነበር የሚሰራው የእናንተ አካውንቲንግ ምናምን? ግብር ታክስ አንተ ነው የምትሰራው? እንግዲህ መሰለህ ይሄ በነገራችን ለብዙ ሰው በዚህ መምከር እፈልጋለሁ። በጣም ብዙ ሰው የሚያጠፋው ጥፋት መጀመሪያም እንደሆነ ታውቃለህ። በቂ ነው ነው በቂ ቶሎ ቅጠሩ ተው እንጂ እውነት አካውንታንት። በእርግጥ መሰለህ እኔ አሁን ገቢዎች በጣም ከመመላለስ እንግዲህ ከኔም የባሰ ብዙ ሰው ይኖራል እንትዚህ ላይ ያለ ያጠገባለ አንዳንዴ እና ምል እንዳውቀው አርጎኛል እንዴት እንደሚሰራ ገቢዎች። እሱ ደግሞ ትልቅ ነገር ነው። ምክንያቱም የፈለገ አካውንታንት ብትቀጥር ምን ብትቀጥር ማወቅ አለብህ እየተፈጠረ ያለውን ነገር። ብትቀጣ ምን ብትል መጨረሻ ላይ ንግድ ፈቃዱ በአንተ ስም እስከሆነ ድረስ አንተ ነህ መጨረሻ ላይ የምትከፍልበት የሌላ ሰውን ጥፋት። ማወቁ ጥሩ ነው፣ ሄዶ አብሮ ማወቁ ጥሩ ነው። ግን የዛን ያህል ደግሞ ከግብር ሄዶ አሳውቆ የመክፈል ፔንሽን ፈንድ ምናምን እሱን የማድረግ ኤክስፒሪየንስ ያለው ሰው ቀድሞ መቅጠር ግን ጥሩ ነው። ምክንያቱም ብዙ ደግሞ ጥፋት እንዳታጠፋ ሊይዝህ ይችላል። ብዙ ጥፋት እኔ ብዙ ጥፋት አጥፍቼ ተቀጥቻለሁ። አካውንታንት ብቀጥር ኖሮ ያውቁት ነበር በትክክል ሂሳብ መዝገብ ይዘህ አካውንታንት ቀጥረህ መስመሩን በዛ በኩል አስይዘው። እኔ ጥፋት ያጠፋሁት አንድ እዚህ ስራ ላይ ቀድሜ እኔው ራሴ ያው የመጀመሪያ ሰሞን ግዴታ ስለነበር ነው በኋላ ላይ ቀጠልኩበት። አይ ባለሙያ አለው ለሁሉ ነገር። ትንንሽ ዲቴይልም ቢሆን አንተ አንዲት ትንሽ ነገር ካመለጠህ ከገቢዎች ጋር ትልቅ ቅጣት ነው ሊከተል የሚችለው። ለዛ አካውንታንት ቅጠር። አሁን ቀጥራል? አሁ እንዴት ህይወቴ እንደቀለለ በጣም ዲፍረንስ ያመጣል። በጣም ዲፍረንስ ያመጣል። ህግ ሲቀየር ምን ሲል በጣም ይከታተላሉ። እነሱ ስራቸው ነው። አንተ ደግሞ ሁሉም ነገር ላይ ፎከስ ማድረግ አትችልም። ደግሞ ኤነርጂን ይወስደዋል ይመስላል። አንድ ጥሩ እኛ ስራ ላይ ያደረግነው ነገር ስራ ተከፋፍሎ፣ እኔ አሁን ሁሌ ከእጄ ላይ ስራ ለማውጣት እሞክራለሁ። የመጀመሪያ ሰሞን ልብስ የምተኩሰው ነው የነበርኩ። በዚህ የኔ ስልክ ነበር ከስተመር ሰርቪስ አንተ ብሎ ከስተመር ሰርቪስ እየሰራ እያልኩ በዚህ እየተኮስኩኝ፣ ከዛ ተኩሱን አቁሜ ሄጄ ታክሲ ዲሊቨር አድርጌ ምናምን ምልህ ብዙ እንትን ነበረ። ግን በዛው ሀገር ውስጥ ገቢ ገብተህ ነው አንተ መጣ። በዛው ገቢ ውስጥ ገብቼ ምናምን እንደዚህ ነበር መጣው። ሁሌ ግን ማስበው የነበረው ስራ እንዴት ነው ከእጄ ላይ ማወጣው ነው፣ ከስንፍና ሳይሆን ትኩረት ለመሰብሰብ አይምሮህ እንትን አይደለም። ብዙ ሰው እንትን ይላል ይሄ 24 ሰዓት ሰው ይሰራል። እውነቱን ለመናገር ካስገደድከው ግዴታ ከሆነ ይሰራል። ግን ምን ያህል ሰዓት ሰራህ አይደለም፣ በምን ያህል ኳሊቲ መስራት ትችላለህ። ትኩረት ደግሞ ብዙ ቦታ እየሆነ አትችልም። እኔ አሁን በጣም አውቃቸው ጎበዝ በቃ የጥበብ ምናም ሰዎች አሉ። አሁን ሌዘር ምናም ሌዘር ባግ ምናም የሚሰሩ ሌዘር ባጉ ላይ ናቸው ያሉት።
እንዴት ነው ቢዝነስ የሚያድገው አንተ እዛ ሆነ? ገባ? ሰው አሰልጠነህ እየተካ ድርጅት ማሳደግ ላይ የሚቀጥለው ስቴፕ ላይ ይሄድክ ካልመጣ በስተቀር ብዙ ሰው አንድ በቃ ማየው ነገር በጣም ስራ ውስጥ ተሰምጦ ከመቆየት ብዙ ነገር ማድረግ አይችልም። ማን ማርኬቲንጉን ይስራ? ማን ሶሻል ሚዲያ ሴታፕ ያድርግ? ማን ፖስት ያር ኮንሲስተንትሊ? ማን ከስተመር ሰርቪስ ይስራ? ከጄ ሁሌ ለማላቀቅ ነበር እኔ ስራዬ። እሱ ደግሞ በጣም ጠቅሞኛል። በቃ ከስተመር ሰርቪስ መቅጠር ምን ማለት ሱፐርቫይዘር ምናምን። እኔ እናንተ ጋር እዚህ ሆኜ 18 ሰራተኛ እየሰራ ነው ሰው። እኔ አላስብም። ከስተመር ሰርቪስ አለ፣ ሱፐርቫይዘር አለ፣ ምን አለ፣ ሁሉ ነገር በቃ ተሟልቶ እየተንቀሳቀሰ አካውንታንት አለች ተመስገን ጌታዬ። በቃ ከእሱም በተጨማሪ ጭንቅላት ፍሪ ሲሆን ነው አዲስ ነገር ማሰብ የምትችለው። ሁልጊዜ ኦኪፓይድ ኮንክ ያው ሩቲን ውስጥ ትገባለ፣ ያን ሩቲን ነው የምትቀጥለው። ለአዲስ ነገር ጊዜ የለ። ለምሳሌ ድርጅት ማርኬቲንግ ላይ ተጉርቶ ከነበረ አንተ ኮምፕሊትሊ ፕሮዳክሽን ላይ ኮንክ ያለው እና ፕሮዳክሽን ከሆነ ብዙ ሰዓት የሚወስደው ኖቲስ ላታደረገ ትችላለ። ያ ነገር ላክ እያደረገ እንዳለው አለመኖሩን ላታቅ ትችላል። ግን እዛ ጋ ቦታ ስታስገባ ሌላ ስራ ለራስ ትፈልጋለ። ኦፍኮርስ ያንተ ስራ ነው። ዞሮ ዞሮ ቁጭ አትልም። ሄድ እዚ ፋይን ሳምቲንግ አስ ቱ ዱ። አንተ ስለዚህ ምንድ የምታስበውም ሰዋ ሰው የዛሬ 10 ዓመት ምን እያደረገ ነው? ማየት ኢምፓክት ነው ያስቀምጥ። እኛ ህልማችን ኤክስፖርት ማድረግ ነው ልብሶቻችን። ለእኛ እንደምናየው ይሄ የሽመና ጨርቅ ነው። ሎካል ፕሮዳክት ነው ተጠቀሙት? አዎ፣ ሰዋሰው ዲዛይን ከሽመና የሽመና ጨርቅ ብቻ ነው የምንጠቀመው። ጥለቶቻችን ስታይ ፕሪንት ጥለት አይደለም፣ የተሸመነ ጥለት ነው የምንጠቀመው። ማቴሪያል ጋቢ፣ ይሄ ፎጣ ምናምን፣ ፎጣ ነው የሚባለው ትክክለኛ ስሙ በጣም ኮንትሮቨርሻል ስለሆነ አለው በቂ ተሰድቤያለሁ። ምንድን ነው ብሊፕ እናደርገዋለን፣ ችግር የለም። ታይምስታምፑን መያዝ አለብህ። ታይምስታምፑን ያዘ እንደባለፈው ታስወል ምንድን ታውቃለህ? Actually, this is actually an interesting conversation. ጎጃም አዘነ ነው የሚባለው ጨርቅ። አሁን እሱ እኮ ኖርማል ስም ባለፈው እኮ ብለህ ነው ነበር ነው አዘነ ጎጃም። አዎ ልንገርህ፣ ግን ምን መሰለህ actually ምናልባት this should be included ይህን ጨርቅ ስናገኝ ጎጃም አዘነ ይሉናል፣ ፎጣ ይሉናል። ግራ ተጋባን፣ ምንድን ነው ስሙ? በኋላ ላይ ለምሮ ጎጃም አዘነ የተባለው ምናምን እና አንድኛ ይሄ ዩ ኖ ታሪክ ስለመናገር ነው የምንለው ነገር አላቆመም እስከ መጨረሻ። ለእኛ አንድ ጨርቅ ስናገኝ ጨርቁ ዝም ብለን ልብስ አድርገን አለ የምንሸጠው፣ ስለ ጨርቁ ትንሽ ማወቅ እንፈልጋለን። በኋላ ላይ ጎጃም አዘነ ለምንድን ነው ጎጃም አዘነ የተባለው? ስናጠያይቅ አይ ቲንክ ለንደን ያሉ የሆነ አበሻ ፕሮፌሰር ምናምን ጽሁፍ ጻፉልን። የተለያየ መላምት አለው፣ ግን አንዱ በላይ ዘለቀ የተገደለ ጊዜ የጎጃም ጀግና በላይ ዘለቀ የጎጃም ህዝብ አዘነ በጣም እና የጎጃም ህዝብ የባህላዊ ልብሳቸው የሚባለው ነጭ ልብስ ነው። በጣም የሚያምር ነጭ ቀሚሳቸው ምናምን ነጩ ነው አብዛኛው የባህል ልብሳቸው የሚባለው። ፎጣ፣ ይሄንን ፎጣ የሚሉት የስራ ልብሳቸው ነው። ተከናንበው ስራ ይሰሩበታል ምናምን እንደዚህ እንትን ሞር ፋንክሽናል ዩስ ነው ያለው። ያኔ ግን ከሀዘን የተነሳ የባህል ልብሳቸውን የሚዘንጡበትን ልብሳቸውን ሳይሆን የለበሱት ጥቁር ፎጣ ለበሱ፣ ወይም ይሄን ፎጣ ለበሱ ከሀዘን። ያኔ እሱን ጎጃም አዘነ በዛ ተባለ ነው ታሪኩ። አክቹዋሊ ቶልድ ስቶሪ ላይክ ፖስት ስናደርገው አውቀን ዩ ኖ መጀመሪያ በጎጃም አዘነ የሚባል ጎጃም አዘነ ምናምን ብለን ጃኬት ፖስት አደረግን። ሁዲ ነች ነበር የሰራ ነው ሰው ተጣላ። ግን እኛ ምንድነው በኋላ ጎጃም አዘነ ብለን የመጀመሪያውን ዲዛይን ለቀቀን። ሶስት ዲዛይን ነበር። ከዛ ሁለተኛውን ጎጃም አበበ ወይስ ጎጃም አዘነ ብለን ዝም ብለን ሁለተኛውን ዲዛይን ነው ፖስት ያደረግነው። ሌላ ፕሮዳክት ዲስክሪፕሽን ምናምን አልከተ። እንደዛ የሚል ፕሮዳክት አለ መሰለኝ አሁን ዌብሳይታችሁ ላይ አይደል? ከዛ በጣም እንትን አለ ኮንትሮቨርሽል ምናምን ፈጠረ መጨረሻ ላይ። ግን አዎ ጎጃም አበበ ነው። ጎጃም አበበ ለማስባል እየሞከሩ ብዙ ሰው ስሙን ለማስገቢያ የተሻለ ስም ለእንትኑ መጨረሻ ላይ የሶስተኛው ዲዛይናችን እንደውም የአበባ ምናምን አፍሪካን ፕሪንት ምናምን አብሮት አለው። በኋላ ላይ ሶስተኛውን ዲዛይን ጎጃም አበበ ብለን ለቀቀው።
ይሄ ስቶሪ ሳይሆን ደም የሰው ስም ነው ምንድነው በሰው ኢንፓየር የተደረገ ማን ነው አበበ ነው አዎ ግን ያው ምን ጎጃም አበበ የተሻለ ስም ይመስለኛል እኔ ለዚህ ተግሪ ከፎጣ ነገር ነው ከፎጣም ይሻላል ከጎጃም ፎጣም ያኛው ይሻላል አክሽ በተለምዶ ግን ለሱ ፎጣ ስትል በቃ ይሆናል እንት ነው አዎ በተለምዶ እኛ ፎጣ ብለን አይምሯችን ምን ስለው ነገርና እዛ አካባቢ ብትሄድ ፎጣ ብለው አንደኛ ማሰብ የለብን ሊትራሊ ፋንክሽናል ጨርቃቸው ነው ለዛም ለፋንሲ መሆንም የለበትም ለነሱ ከነሱ አንጻር ስታየው በቃ ለስራ ልብስ እንዳይቆሽሽ ምናምን ስራ ሲሰሩ ምን ሲሉ ከላይ የሚከናነቡ ጨርቅ ሶ አክቹዋሊ በጣም ኢንትረስቲንግ የሆነ ነገር ሆኖ ቁጭ አለ መጀመሪያ በኋላ ላይ ይሄ ነገር ታሪኩንም ተናገርን ምናምን በጣም ደስ አለው እንዳልኩ ታሪክ ብዙ እንትን ይገፋል በጣም ይገፋል ፕሮዳክት ይገፋል ያው ወደዚህ የመጣ ነው ከወደፊት ቪዥን ወደፊት ሶ የቪዥናችን እኛ ከባህል ጨርቆቻችን በቀላሉ ተለባሽነት ያላቸው ልብሶች ሰርቶ እሱን ለዓለም ገበያ ማቅረብ ምክንያቱም አንዳንድ እኛ እንደ ቀላል የምናየው እነሱ አክብደው የሚያዩት ነገር አለ ውጭ ሀገር አንዱ ለምሳሌ አሁን ኖርማል ኖርማል ቲሸርት ምናምን ይሄ ከቻይናም ከምንም ተመርቶ የሚመጣ ያን ጨርቅ ለመስራት ማሽን ስንት ጭስ አውጥቶ ምን ብሎ በክሎ ነው አንድ ቲሸርት ጨርቅ ለማውጣት እንደሚፈጀው ጨርቅ ምናምን ብዙ በክሎ ነው የሚወጣው እኛ በእጅ ነው የምንሸምነው ብዙ ነገር በእጅ ነው ሁሉ ነገር የሚሰራው really he environmental imprint በጣም ትንሽ ነው ይሄ በጣም በበልክ ሲሆን ግን እሱ አይከብድም ትንሽ አሁን መሰለ የኛ ቻሌንጅ እንደ ቻሌንጅ ምን ይዘው ይሄንን ነገር scalable version create ማድረግ እንችላለን ወይ ኦኬ ይችላልች ብለን እንግዲህ ዛሬ ያለው አው ምል ተስ ብዙ ቻሌንጅ ከማሽን እኩል ፍጥነት ባትሰራም ኖ ኖ አው ምል ከቻይና እና ምናም ጋር አንወዳደር ያው ማንም አይወዳደር መቼም አንወዳደር ግን ለኛ ከነሱ ጋር ከመወዳደር በላይ እነሱ 100 ሜትር ጨርቅ ለማስራት የሆነ ማሽን በተወሰነ ሰከንድ ያወጣዋል እኛ ግን 100 ሜትር ጨርቅ የሆነ ባህል ጨርቃችን ብዙ ሰው ከጀርባ ያሳጥፋል ያ ብዙ በትምህርት ሳይታደሉ ብዙ የህይወት ኦፖርቹኒቲ ሳይከፈትላቸው በሽመና አንድ እንትን ነው ለነሱ ምርጫ ነው ስራ ለመስራት ገቢ ለማግኘት ብዙ ሰው ማሳተፍ ከቻለን ሽመናው ላይ ውጪ ሄዶ ለመወዳደር ሳይሆን ይሄ አንድ ጨርቅ ግን ለኛ ብዙ ነው ለኛ አንዱ ጃኬት ብዙ ነው ለኛ ውጪ ሄዶ ሲሸጥ ምክንያቱም ሁለት ሰዎች ቆሞ ትልቅ ማሽን ላይ ኦፕሬት ያደርጉት የሰሩት ነገር አይደለም ሊትራሊ ብዙ ሰው ከጀርባው አለ እና ሞሮቶ ከተወዳዳሪነት ለኛ ያለው ጥቅም ይበልጣል ግን ለነሱ መንገር ምን ይችላል ታሪክ ነው ስለ ኢንቫይሮንመንታል ኢምፕሪንቱ እያንዳንዱ ጨርቃችንናችን ከጀርባው ታሪክ አለው እንዳልኩን አሁን ይሄ በቀላሉ ስለ ጎጃም ጨርቅ ተነስቶ ብዙ ታሪክ አለው በጣም ብዙ ነገር እኔ አንድ ታዋቂ አርቲስት አንድ ጊዜ ትልቅ የድንጉዛ ጨርቅ የጋሞ ወላይታ ጨርቅ ሰቅሎ ነበርና ለምንድን ነው ይሄንን ዝም ብለህ እዚህ ጋር የሰቀልከው ምናምን ስለው እንግዲህ ከዛ አካባቢ ተማርኩ ብሎ የነገረኝ ነገር ነው ዛ አካባቢ ሄዶ የነሱን ጨርቅ የወላይታ ጨርቅ አይ ሆነ ወጣ ያለ ቦክስ ገባ ያለ ቦክስ ወጣ ያለ ቦክስ ስለመቻቻል ነው ያ ዲዛይን ኦኬ አንድ ሰው ኃይለኛ ከሆነ አንድ ሰው መብረድ እንዳለበት ምናም ስለመቻቻል ጨርቃችንና ብዙ ብናጤ ነው ቀላል አይደለም እኛ እንደ ቀልድ ምናያቸው ጨርቆቻችን ብዙ ታሪክ ከጀርባው እና ይሄንን ታሪክ ለውጭ ዓለም መናገር ከቻልን በጣም አመራረታችንን አስተካክለን ስኬል ሌቭል ማድረግ ከቻለን ይሄ ነገር ለምን ወጪ ለመሸጥ አይችልም በቀላሉ ስኬል ሌቭል መሆን ያለበት አይመስለኝም ለከ ለምሳሌ አሁን እንዳልከው ነው አንዱ ማሽን በቀን ውስጥ ሜቢ 2000 ቲሸርት ለማምረት ይችላል እና አንተ ግን 20 ጃኬት ብቻ አምርተህ ወይም 30 ጃኬት ብቻ በቀን ማውጣት ከቻልክ ግን ከዛ ጀርባ ያለው ስቶሪ ዋጋውንም ከፍል ያደረገው ይችላል ለምሳሌ ሱፕሪም የሚባል ብራንድ አለ የምታውቀው ከሆነ እና ሊሚትድ አማውንት ኦፍ ጫማ ቲሸርት በአመት ውስጥ የሚያጡት ሊሚትድ ሮልስ ሮይስ አንድ 8 ወር የምትፈጅ
ወንበሩን በእጅ ነው የሚሰፉት አስበው የሌዘር ወንበሩ እና ያ ዲቴል ያንን ዲቴል መውሰዳቸው ቃውን ራሱ ቫልዩ ይጨምርለት ያቃውን ቫልዩ ይጨምር ስለዚህ ጋር ለኝ ስለዚህ እንደዛ ማረክ ይችላል እንደዛ እሱ እንዳት ሶሶ ግን እሱ ነው እኛ ወደፊት የሚታየን እሱ ነው ብዙ ሰው ማሳተፍ እና ያ ብዙ ሰው የተሳተፈበት ነገር ደግሞ ታሪክ ያለው ቫልዩ ያለው ነገር ለዓለም ገበያ መቅረብ ከቻለ እምል እንደ ቡና ኦቪስሊ ኤክስፖርት አናረጋም ግን ብዙ ሰው ይጠቀማል ከናንተ ወርክሾፕ ውጪ ማለ አሁን ልብሱ ይሄ ተሸምኖ እስኪመጣ ድረስ ከወላይታ ወር ከኬቲንግም ከተማ ሊሆን ይችላል ተመርቶ እዚህ ድረስ እስኪመጣ ድረስ በየቦታው ሁሉም ሰው የራሱን ፕሮፊት ያደረገ ሁሉም ሰው ትርፍ ያተረፈበት ነውና የብዙ ሰዎችን ላይፍ ላይ ነው ኢንቮልቭድ የምትሆነው ዛሬ መግባት አትፈልጉም ግን ኖ እኛ አንዱ አላማችን ሽመና ራሳችን ማስሽመን ነው ማለት የራሳችን ሽመና ቦታ አድርገን እንዳሰብነው ከሆነልን ወይ 40 ምንጭ አካባቢ ምናምን ሁሌ መሰጠው ምሳሌ እኔ ምን እንደሆነ ታቃለ ብዙ ልጆች አሉ በየመንገዱ አሁን ዩኖ ቆሻሻ ተሸክመው የሆነ ፕላስቲክ ሰብስበው ትንሽ ብር ሊሸጡ ምናምን እነዚህ ልጆች ሽመና ብታስተምሯቸው ሪሊ ህይወታቸውን ይቀይራል በጣም ህይወታቸውን ይቀይራል ጥሩ ጥሩ ደሞዝ ኖሯቸው ሊሰሩ ይችላሉ የኛ እሱ ነው አህልማችን ሽመና ለሁን ትክክለኛ እንደዚህ እንግዲህ እኔ እስከማቀው ድረስ አሁን ስፌት ላይ በየቦታው ማሰልጠኛ አለ ምን አለ ምን አለ ሽመና ግን እንደዚህ በቁም ነገር ወጣቶች ሊያሳትፍ ይችላል ብሎ እያሰለጠነ ያለ በደንብ እናቀይ እኛ አንዱ አላ ማድረግ ምን ፈልገው እሱ ነው ብዙ ሰው ሰብስበን ይሄን ነገር ማሰራት እንችላለን አይሞትም ይሄ እነዚህ የባህል ቴክኒኮቻችንም አይሞቱብንም ብዙ ሰው ካሰለጠነ ለወጣቱ ጀነሬሽን ካስረከብ ነው you know so እንግዲህ you know ዛሬ 10 አመት እናም ብለን ምናየው ቪዥን እሱ እኔ ይሁንም ይመስለኛል ተስፋን አረጋለሁ ያለኝ ጥያቄ ምንድነው ዮነሳት አሁንም አለ መሰለኛ የቻይና ልብሶች አሉ በእኛ ባህል ልብስ የተሰሩ ጀበና ሲኒ የባህል ልብሶች ምናምን እነዛ ፕሮዳክቶች ለማስ ፕሮዳክሽን ወይም ለምንድነው ገበያ ላይ ለመውጣት ብዙ ለመውጣት ይቀላል ርካሽም ስለሚሆን ማለት ነው አሁን አብዛኛው ጊዜ የማይገባኝ ነገር ሽሮ ሜዳም አንዳንድ ጊዜ ሜዳ አጋጣሚ አግኝቼ ሂጅ አይቻለሁና ልብስ ውድ ነው የባህል ልብስ እና ኖርማል ሰው ሊገዛ አይችልም በዛ ዋጋ ያንን ገዝቶ ከገዛም በአመት አንዴ ያወጣ ምናምን ካልሆነ በስተቀር ከባድ ነው እና በየቀኑ ልትለብሶም አትችልም ግን አሁን እነሱ እየሰሩ ያሉት በየቀኑም እንዲለበሳ ተደርጎ ስለሆነ ፕራይሱን በዛው ልክ የሆነ ቢወርድና ለብዙ ሰው ቢሆን አሁን ሰው ከታሪኩ በተጨማሪ ልብሱንም እንደ ልብስ መግዛት ይፈልጋል እንትን ነው ትክክል ነህ በጣም ትክክል ነህ ተዚለኛል መርካቶ ሆነን የጥለት የሚመስል ዝም ብሎ ከቻይና ተሰርቶ የመጣ ነገር አይተን አያናድድም ክረቱም የነሱ እዚህ መግባት እኛ ምን ያህል የራሳችን ነገር ላይ እየሰራን እንዳልሆነ ምልክት ነው ይሄ ሲምፕተሙ መቼም እኛ አንዱ መስራት እኛ የምንፈልገው እሱ አንዱ ማድረግ የምንፈልገው ፕሮዳክሽናችን ይሄ ስኬለብል የምንለውን ነገር ስኬል ማድረግ የምንፈልገው ይሄንን ነገር ተወዳዳሪ ለመሆን ነው እኛ አሁን የዋጋ የእቃ ማቴሪያል ዋጋ መጨመር አስገድዶን ነው አሁን ጃኬቶቻችን በምንሸጥበት ዋጋ የምንሸጠው እንጂ ስንጀምር 1000 ብር 1200 ብር ምናምን እንሸጣቸው ነበር አሁን ደብል አድርጓል ፕራይሱ ግን ደብል ያደረገበት ምክንያት ሰፕላይ እና ዲማንዱ እኛ ስራ ላይ የሌለ ነው ብዙ ሰው የባህል ልብስ ይፈልጋል የሚሸምነው ትንሽ ሰው ነው እና ደግሞ እንዳልኩ ቅድም በተደራጀ ሁኔታ እንደ ኢንስቲቱሽን ብዙ ሰው እያሰለጠነ ትልቅ ማምረቻ እየሰራን ምን እያለን ብዙ ሰው የሚያሳትፍ ነገር እየሰራን አይደለም እና ታዲያ ቆማት ይህን ቻይና አትፈርድባቸው ሜቢ ሌሎች ባህል ልብሶች ላይ እንትን ዳውት ሊኖር ይችላል እንጂ በእናንተ ኳሊቲ የሚሰሩ ጃኬቶች ከቻይና የሚመጡት 1500 1600 2000 ምናምን ነው የሚጠሩት እኛ አሁን ጃኬት አሁን ያለ ያሉት ከመጀመሪያም አሁን ሐሳባችን ላይ ነበረው ነገር ምሳሌ ልስጣችሁ አሁን የተወሰኑ ሱቆች የኛን ልብስ ገዝተው መሸጥ ፈልገው ነበር እና ሰጠናቸው የሌለው ዋጋ ነበር እየሸጡት የነበሩት እጥፍ እኛ ከምንሸጠው ሪቴል ፕራይስ እጥፍ ምናምን እያደረጉ በዛ ብር መሸጥ እንችላለን እኛም ደና ከስተመሮች ምልህ በቂ ከስተመሮች አሉ የዛን ለመክፈል ፍቃደኛ የሆኑ
እዛ ግን መሄድ ስለማንፈልግ ነው እኛ ወዲያው እነዛ የሰጠናቸው ሱቆች ጋር ያለን ግንኙነት አቆምን ምክንያቱም በዛ ብር እንዳይሸጥ ነው ሐሳባችን ሰው በተቻለ አክሰስ እንዲያደረገው ነው ፍላጎታችን ሶ ከዚህ በላይ አሁን ካለበት መውረድ አይችልም ነው basically ይችላል ከቻለብ ግን አሁን ባለን ስትራክቸር አይደለም ይችላል ለምሳሌኛ ብዙ ወጣት አሰልጥነን ሽመናው ላይ የሽመና ጨርቅ በጣም ውድ ነው በጣም ውድ ነው ብዙ ሰዓት የሚፈጃል ለመስራት ለመስራት ግን አትፈርድባቸውም የሚመወደዱ ግን ምን ማድረግ እንችላለን ከዚህ በላይ በተደራጀ ሁኔታ ብዙ ሰው አሳትፈን ትልቅ ማምረቻዎች ብናደራጅ አለ አይደል በየቦታው ቆሻሻ የሚለቅሙ ልጆችን ሰብስበን ሽመና አስተምረን የሽመና ቦታ አድርገን አንዳንድ ኢንጂነሪንግ አክቹሊ ኢንጂነሪንግ ካምፓኒዎች አሉ ሽመና ራሱ የመሸመኛውን እቃውን የማሻሻል ይበልጥ ጨርቁን በተቻለ ጥሩ እንዲሰራ አድርገን ምን ካለ አትሊስት በተወሰነ ዋጋ መቀነስ እንችላለን መልሰን ተወዳዳሪ መሆን እንችላለን ቻይናን መቼም በገንዘብና በእንትን ልናሸንፋት አንችልም ግን በጣም የኛ ሲወደድ ሰው የቻይና ነው ግን ጠለት ይመስላል ብሎ መግዛት ይጀምራል ግን ትንሽ ብታወርድለት የቻይናን ይሄ እንትን ከመግዛት ይሄ እኮ ያን ያህል ብሩ አይለያይም የሀገሬ ምርት ነው የሀገሬ ምርት ነው ብሎ በኩራት እንዲገዛው እናደርጋለን ትልቁ ጥያቄ የጠየቁበት ለምንድን ነው ይሄንን እንደ ቪዥን አንስተ ያወራው ሀሳብ ልብሱን ውጪ ማስተዋወቅ ነው እንጂ የሎካል ማርኬቱን ተደራሽ ማድረግ ስላሉ ነብዬ ነው ለዛን የጠየቁ ክሊር እንድታደርግልኝ ኦኬ ሶ እኛም መሰለ አሁን ሎካል ማርኬት ላይ ነው የምንሰራው እና ደግሞ እያሰፋን ያለ ነው ሎካል ማርኬት ላይ አሁን ግን አንድ እውነት አለ ዶላር ጥንካሬ አለው ለእኛም ለእኛ ይበልጥ ሰው ለማደራጀት እና ይበልጥ ሰው ለማሳተፍ ብር ያስፈልጋቸው ገንዘብ ያስፈልግናል እና ወደን አይደለም ወደ ውጭ እንትን ምንለው ግን ከምንም በላይ ለሀገር ዶላር ያስገባል የተሻለ ገቢ ይሆናል ለማስፋፋት ለእኛ ይጠቅመናል ሎካል ማርኬቱ እንዳለ ይቆያል እና ደግሞ የማስፋፋትም ሐሳብ በጣም አለን ሎካል ማርኬቱ ላይ በተቻለ ሰው ብዙ ሳይጨነቅ የባህል ልብሱን አንስቶ እንዲለብስ እንፈልጋለን አንዱ ሐላማችን እሱ ነው እንደዛ ግን ለማድረግ ያንን ኢንፍራስትራክቸር ለመገንባት ወደ ውጪ መሸጥ አለብን ይሄ የሚያሳዝን መታ ነው አምላለ ማሳዘን ላትሎት ይችላል ግን እንዳልኩን አሁን ዋጋችን መጨመር ይችላልን አሁንም እና ምናልባት በቂ ከስተመርስ ሊኖሩን ይችላል ግን አንፈልግም ወደዛ መሄድ ምክንያቱም በተቻለ ዩ نو አንድ ሰው መጥቶ ዩ نو በቀላሉ ፒክ አድርጎት እንዲለብሰው ነው እና ምናልባት ስላላጠቃልኩት ስላልተናገርኩት እሱ ላይ ሊሆን ይችላል ምክንያቱም አሁን ሎካል ማርኬቱ ላይ እየሰራን ስለሆነ የዛሬ 10 አመት ስትሬ ኤክስፖርት ነው አይምሮ ውስጥ ያለው ገባ ግን በጣም ትልቅ ፍላጎት አለን እኛ ዩ ባህል ልብስ ለባህል ለኢትዮጵያውያን ህዝብ በቀላሉ ሳይጨነቅ መልበስ የሚችሉት ነገር ሲያጥሩት ማይበላሽባቸው ነገር ምናው እነዚህን ችግሮች ከፈታን የቻይና ወይ ከውጫ ከሌላ ሀገር የሚመጣ ነገር አያስጨንቀን አሁንኛ በይሄ ሁለት ጊዜ በማሽን ታጥዋል ኦኬ እምልህ የእንትንን ያህል ያው የሆነ በፋብሪካ ተፕሪንት ተደርጎ ያህል ላይዝ ይችላል ግን አሁን ቤት ያለንን ጃኬትና ሁዲዎች ሰባት ስምንት ጊዜ በማሽን አጥበናቸው አሉ ምንድነው ግን ሬኮመንድ የምናደርገው በእጅ ወይ እንዲታጠብ ወይ በማሽን ከሆነ ጀንተል ማሽን ዋሽ ላይ አድርገን እንዲታጠብ ነው ምንለው ደና ሆልድ አፕ ያደርጋል እዚህ በጣም ሞቆኛል ግንሽ ይከፋፈትላል አሁን ጨቅ ነገር ማለት በቢዝነስ ማለት ነው በዚህ ደግሞ በጣም ብዙ ሰዎች አስተያየት ይሰጣል ብዬ አስባለሁ እና በጣም የተገረምክበት አስተያየት አለ ወይም በጣም ምን ሆኖ ነው እንደዚህ ያሉ ምናን ያልከበት አንድ ጊዜ በአፍሪካ ፕሪንት ሁዲ ሰራል አፍሪካ ፕሪንት ማለት ነው አፍሪካ ነው እንትን አፍሪካ ፕሪንት እና የባህል ጨርቃችን ቀላቀለን ኦኬ አይ ሲ ሁዲ ሰራል እንግዲህ የአፍሪካ ጨርቁ የሆነ ቦታ ላይ ቀስተ ዳመና አይነት ምልክት አለ እና ሰው የተረዳው እሱን የግብረሰዶማዊ ባንዲራ አድርጎት እና በባህል ልብስ የግብረሰዶማዊ ያስተዋወቁ ነው እያስተዋወቃቸው ያላችሁ ሰዎች ከስተዳመን አፍራሽ አልሰማም ማለት ስሙ ነው ሊትራሊ አካስተር ሬምቦ እያለ ነው እኔ ግን መሰለ በአንድ በኩል አንዳንዴ ይሄ በግብረሰዶምና 666 ያለን አቋም አንዳንዴ ያስፈራኛል ትንሽ እያበዛ ነው መተናል ገባ እኔ
የቀስተ ዳመና ምልክት ሳይ የምህረታችንን ምልክት እንጂ ማየው የግብረሰ ዶማይ ባንዲራ አይደለም ማየው ገብቷል እና በስትክክል ፌስቡክ ላይ ሰው ሼር አድርጉት ምናምን የግብረሰ ዶማይ በባህል ልብስ ያስተዋወቁ ምናምን ብለው ፖስት አደረጉን ይሄ ከባድ በጣም ምን ብዬ መልስ እንደምሰጥ ራሱ ምልግራስ አለመስጠት ነው ይሻላል አትሰጥም መልስ ከሰጠማ እንዴ ጥሩ አይደለም ደግሞ እኮ ምል በጣም የሚያስቀው ነገር አንድ ፓርት ነው ምል ኪሱ ጋር ጥጉ ጋር ምናምን ነው እና ዙም አድርጓት ነው እቻት ነበር ኢሱይ ስልም ሩም የሚያወረው ብለን ጃኬቱን ጠጋ ብለን ስናየው እንግዲህ ቀስተ ዳመና አይነት ብዙ ከለር ምል አሁን ምል ከሶስት ነው ከአራት ከለር በላይ ከቀላቀልክ ልብስ ላይ ግብረ ሰዶማዊ ነህ በጣም ከባድ ነገር ከባድ ነው አይ በቃ የሆነ ፍላምቦያንት የሆነ አለባበስ መልበስ አልችልም ማለት ነው ምል እኔ ይገባኛል ያለንበት ሶሳይቲ ከሃይማኖታችን አንጻር ምናምን እንደ ፈረንጆች ልቅ ሆነን መኖርና እንደፈለግን መልበስ መጠንቀቅ አለብን ምን ብሎ ሊያስቡም ይችላሉ ብለ ግን እንደው አንዳንዴ በጣም እናበዛዋለን እኔ ገባኝ ለምን መልስ ወስጣል ነበር ማናቀም አናቀም ምን እንደደረገ አናቀም ስለምን ይወራል ነው አናቀም በበኩል ለማንኛውም አንድ ጥያቄ ልጠይቅ ምናልባት ፐርሰናል ሊሆን ይችላል እሺ ብዙ ጊዜ የምታወራው ስለ እናትና ስለ ራስ ነው አዎ እና ብራዘርን ሜንሽን አድርጋል አባትስ ወንድሜ ምናምን ቢኖር አብሮ ይስቃል አባቴ አክቹዋሊ ዩ ኖ እንኳን አስታወስከኝ ምክንያቱም አንድ በጣም ያገዘን ሰው ስንጀምር አባቴ ነበር ለምሳሌ ወርክሾፑን መልሰን ከፍተን ለመስራት ስንጀምር መብራት አይሰራም ምንም ነገር አይሰራም መቶ አምፖል ገስቶ ምናምን የገጠመ ምን ይያልን በጣም ያገዘን ሰው አንዱ አባቴ ነው እንዶም መሸጥም የሆነ ጊዜ መጀመሪያ ፕሮዳክት ምናምን በቃ ለጓደኞቹ ምናምን ሁሉ ሊያሳይ ምናምን መኪናው ውስጥ ይዞ አባቴ ነው እንጃ ድንገት ታውቁት ከሆነ አርቲስት ዶይትሰን በታ ነው ሙዚቀኛ ነውና ለሱ ሄዶ ምናምን ለሱ አሳይቶ ምናምን ለልጅ እንደዚህ ምናምን ግዙ ማለቱ ምናምን በጣም ነው አፕሪሺየት ማድረግ እና አባቴ በጣም አግዞናል ያው ሞር ኮች ሆኖ እንደዚህ አንዳንድ የሚጠገኑ የሚሰሩ ምናምን አንዳንድ ነገሮች ላይ በስተቀር ያው ይበልጥ በቅርበት እዛ ውስጥ ሆነን ከቀን ቀን ደግሞ ስንሰራ የነበረው ያው እኔና እናቴ ስለሆነ ነው እኔና እናቴ ምለው እንጂ አባቴ ትዝ ይለኛል መብራት ጠፍቶ ሁሉ በቃ መኪና ይዞ መጥቶ ማሽኑን ተሸክመን ቤት ሄደን ቤት ሴታፕ አድርገን ምናምን እና ሪሊ የሙሉ ቤተሰቡ እንትን ነው አብሮ ስራ ነው እንደውም ይሄ ነገር ዳጊሾ ላይ ተናግረናል የመጨረሻ ቅጣት ወረዳ ላይ ንግድ ፍቃድ ባለማደስ 2 ዓመት ነው ምናምን 20,000 ብር ምናምን ተቀጠን ምታድሰው በዛ ሰዓት አልነበረ ምል እየሰራን ብዙ ዳ ኦልሬዲ ከፍለናል በቃ ምል ሳምንት ነገር ነው የቀረው ምንም አልነበረንም ወንድሜ አናቱ ላይ 20,000 ብር ሴቭ አድርጎ ነበር እና ወደፊት ይሄ ድርጅት ትልቅ ድርጅት ሲሆን ይመለስልሃል ሊትራሊ ምን እንዳደረግን ታውቃለህ ቁጭ ብለን የካምፓኒ ቫሉዌሽን አወጣንና የካምፓኒውን ፐርሰንቴጅ ገዛው እና ወደፊት ደግሞ ያገኝበታል በዛ ያኔ ግን በቃ ያጠራቀመው የመጀመሪያ ኢንቨስተራችን ታናሽ ወንድሜ ያለውን ገንዘብ በሙሉ እንትን ብለው በጣም የሙሉ ቤተሰብ ከስተመር ሰርቪስ ከኔ በኋላ እህቴ ነበረች እሷ ደግሞ ልክ ተኩስ መተኮስ አቁሜ እኔ ዲሊቨር ምናምን ማድረግ ሲጀምር ታናሽ እህቴ መታ መተኮስ ትቀጥላለች ከዛ በኋላ ከስተመር ሰርቪስ ሆና ስልክ ሄሎ ሰዋሰው ዲዛይን ምናምን የልስት አስተናግድ ነበር ኢትስ ሊትራሊ የፋሚሊ ቢዝነስ እና የሆነ የሁላችንም ልጅ ነው ሰዋሰው ዲዛይን በቃ እንደ ነፍሳችን የምንወደው የሁላችን ልጅ ደስ ይላል በጣም ሌላ ጥያቄ ካላችሁ በጣም የሚገርም ስቶሪ ነበር ያካፍል አመሰግናለሁ ስለመጣችሁ ጃኬት ባሰጥ አይ እኔ እንኳን አሁን ራሴ መግዛት ነው የፈለግኩት አዎ እንዴት ነው እንደዛ ነው ታሳጣኛለ መጀመሪያ ጠየቅ ነው ይዞ ቢመጣ አሁን አውራስቶ ቲሸርት ሰጥቶናል ይህንን መ ቲሸርት ሰጥቶሃል ሰጥቶናይስ ና አደረጋታ ሰጥቶነ አካተተን ለማንኛውም እና ሰዋሰውም እንደዛ አደርጋል ብለን ነበረ አይ ቲንክ እያላሱ ሰጥቷል ሚስ ኮሚኒኬሽን ለሱ የሚሰጠው የሚያስፈልጋል ብያስ እንትን ዋ
በጣም ስሜት ልታደረገኝ ነውስፈልጋል ግን አትሊስት የሆነ በግሩፕ ነው እና ለማንኛውም እዚህ ድረስ ስለመጣ እናመሰግናለን። እዚህ ድረስ ስላልክ አመሰግናለሁ። አዎ እኮ እሱ ሜንሽን መደረግ አለበት። ቦታው ልትናገር ነው አፍርጧ በቃ ተናገረ እኮ ሁሉም ሰው ሲመጣ እንደዚህ ይማረራል ባይተው እና እዚህ ድረስ ስመጣ ይደላ ስሙን ይጠሩታል ከዛ ይያወቁት በቃ እዚህ ከደረሱማ እየተባለ ብዙ ሰው ቆጣልና እናመሰግናለን ስለመጣ ተመልሰን እንደምትመጣ ተስፋ እናደርጋለን ያው በጣም ኤክስፖርት ልጀምር ስትል በተለይ እመጣለሁ ያኔማ እመጣለሁ ላስተዋወቅ እመጣለሁ በግለዛ ብቻ እመጣለሁ አይ አይደለም አክቹሊ በጣም ደስ ይላል እንደዚህ የሆነ ብዙ ጊዜ ኢንተርቪው ምናምን ስትደረግ ሀያ 23 ዓመቴ ነው እና ብዙ ጊዜ ኢንተርቪው ምናምን እንደዚህ አይነት የኢንተርቪው ሴታፕ ላይ ሲሆን ከኩ የሆነ እኔ እድሜ አካባቢ ካሉ ሰዎች ጋር አይደለሁም ብዙ ጊዜ እኔ በነፃነት አታወራም ምናምን እና እኔ አሁን አሁን የሆነ እንደዚህ ፖድካስት ምናምን አይነት ነገር ሲጠሩኝ ይሻለኛል ምክንያቱም በነፃነት የሆነ ማውራት ይችላል ፈታ ብለህ ታወራለህ እና ጃኬቱ ደግሞ ግዙ እንዴ እንዴ ዌብሳይቱን ዲስክሪፕሽን ላይ እናስቀምጣለን ኬት ነው የሚያዙት ሶ ሁሉም ሶሻል ሚዲያ ላይ አት ሰዋሰው ዲዛይን ብላችሁ ኤክሰፕት ፌስቡክ ዲዛይን ሰዋሰው ነው እሱ ላይ ዲኤም ብታደርጉን ወይም የከስተመር ሰርቪስ ቁጥራችን 0965-797919 እሱ ላይ ብደውሉ ዲሊቨር እናደርጋለን ያላችሁበት ሳይዝ መምረጥ ትችላላችሁ ኦንላይን ለኢንተርናሽናል ከኢትዮጵያ ውጭ የሆናችሁ ደግሞ መግዛት ለምትፈልጉ አሁን ገና ነው ላውንች ያደረግነው ገና አላስተዋውቅ ነው ትላንት ምናምን ነው ላይቭ የሆነው www.sawasodesign.com ብላችሁ ብትገቡ ኢኮመርስ ሳይት ስላለ ያለ ኦንላይን ፔመንት አትቀበሉ እንቀበላለን ኦንላይን ፔመንት ምናምን እስኪ እየሰራን ነው አንዳንድ ነገሮች ይህን ይመስላል የዛሬው ኤፒሶድ በጣም አመሰግናለሁ ቃለ